ቃለ ጉባኤ በመያዝ ጸሎት ሃይማኖትን ያረቀቀ አባት መሆኑን ሁሉም ኢንተርናሽናል አብያተ ክርስቲያናት በታሪክ ይስማሙበታል። እኔም አባቶችን እቀበላለሁ፣ እስማማለሁ። አትናቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዳሴ መጽሐፉ ላይ ያለውን ግን የቤተ ክርስቲያን የቅዳሴ ደራሲ ነው አትናቴዎስ ብዬ አልቀበለውም። ወደ አንደኛ ሌላ ሁለት አይዱ መንገዶች አሉ። የተነሳው ሌላ ጥያቄ እንዴት ተቀበል? ለምን አልተቀበልክም? አዳምጠኝ። ለምን ተቀበልኩ ለምን አልተቀበልኩም የምትለኝ ነገር ስለሆነ የማልቀበልበትና የምቀበልበት በቂ ማስረጃ ስላለኝ ነው። አይ የጠየኩ እሱ አይደለም ኖርማሊ። እሺ አኬ ቀጥል። አኬ ቀጥል። መሀል ላይ ስለገባው በጣም ይቅርታ። ውይይታችሁን እየሰማሁት ነበረ። ስለ መስቀል ተነስቶ ነበር። ከዛ በኋላ ደግሞ መስቀልን በአባቶች ትምህርት ውስጥ እንግዲህ በአባቶች ትምህርት ውስጥ ስለ መስቀል የተሰጠ የሆነ ትምህርት ካለ ቼክ የማደርገው ከመጽሐፍ ቅዱሱ ነው ዘን ከእሱ ጋር አመሳክሬ ከተስማማልኝ ብቻ ነው የሚቀበለው የሚል ነገርን ተናግረዋል አስተማሪው። እና እንግዲህ በዚህ ምክንያት ደግሞ የስድሮስ ምናይ ነገር አንስተዋል። መጽሐፍ ቅዱስ ስትል ስለምን መጽሐፍ ቅዱስ ነው የምታወራው? ኦኬ፣ ያንን መጽሐፍ ቅዱስ ራሱ የሰጡት አባቶች አይደሉም ወይ? መጽሐፍ ቅዱሱንም ወይም ደግሞ ቤተክርስቲያን አይደለችም ወይ የሰጡት ሚኒንግ? አዎ ይህ መጽሐፍ ቅዱስ ነው ብለው የሰጡን ማለት ነው። እንደዚህ አይነት ነገር ተነስቶ አይቻለሁ። በነገራችን ላይ እኔ አንዱ አስቀድሜ አንዲት ነገር ለመናገር ያህል ከአባቶች ትምህርት ጋር በተያያዘ አንድ ልናቅ ልንረዳ የሚገባው ነገር አንዳንድ ትምህርቶች እንበለውና እንደ እይታ እንደ ስፔኩሌሽን የተለያዩ እይታዎች ሊሰጡ ይችላሉ በተለያዩ ጉዳዮች ላይ። ከመስቀል ጋር በተያያዘ ግን ለመስቀል አሁን እኛ እንግዲህ ከመስቀል ጋር በተያያዘ አጌንስት ሆኖ የተናገረ አንድም አባት የለም። ምናልባት አንድም አባት ያልኩት አጌንስት ሆኖ ማለት ለምሳሌ ለመስቀል ክብር አይገባውም እንደነዚህ አይነት ነገሮች ማለት ነው ብሎ የጻፈ አንድ የርሰን አባት አለ ካሉ ይሰጡናል። አይደለም የቤተ ክርስቲያን አባት ጋይስ፣ የፕሮቴስታንቲዝም መስራች የተሃድሶ መስራች የሆነው እንግዲህ የመጀመሪያው ሪፎርመር ተሃድሶ ተብሎ የሚታወቀው የመጀመሪያው ኢነሴንስ በጣም እንግዲህ ሪፎርሜሽን በጣም ሲወጣ ማለት ነው ማርቲን ሉተር ነው። ማርቲን ሉተር ራሱ መስቀልን ቅዱስ መስቀል ብሎ ይጠራዋል። ቅዱስ መስቀል ብቻ እኳ አለን የሚለው በቅዱስ መስቀል ራሳችንን እንባርካለን ብሎ ይናገራል። ይህ ሰው መጽሐፍ ቅዱስ ብቻ ብሎ ነው እንደዛ ብሎ የሚናገረው። አሁን ደግሞ ከሆኑ ዘመናት በኋላ የተነሱት አነስ አነስ ያሉ ተሃድሶች ማለት ያው ከዋናዎቹ የተሃድሶ መስራቾች የተገኙት ትንንሽ ተሃድሶች ደግሞ አሁን ምን ይሉናል? አይ የለም መስቀል ቅዱስ አይደለም፣ ኦኬ ቅዱስ መስቀል አይባልም፣ ፕላስ ደግሞ በቅዱስ መስቀል መባረክ የሚባል ነገር የለም ይሉናል። በመጀመሪያ ደረጃ ቅዱስ መስቀል ላይ ያላቸውን እምነት ብናውቀው መልካም ነው። አሁን የኚህ ሰው ቅዱስ ማለት መስቀሉ ላይ ያለውት እምነት ምንድን ነው? አሁን ከዚህ በፊት መሰዊያ ሲሉ ሰምቻለሁ። እኔም ደግሞ ቪዲዮ ሰርቼበት ነበረ። የመስቀሉን መሰዊያነት ያምናሉ? አትሊስት የሚያምኑትን አውቀን ከዛ መቀጠሉ ስለሚሻል ማለት ነው። የመስቀሉን መሰዊያነት ያምናሉ? አምናለሁ። እሺ፣ ቅዱስ መስቀሉ መሰዊያ ከሆነ እንግዲህ በብሉይ ኪዳን መስዋዕት ሆኖ የሚቀርቡ ነገሮች የሚቀሩት በመሰዊያ ላይ ነው። በብሉይ ኪዳን ወይም ደግሞ በሌዋውያን ክህነት ውስጥ ማለት ነው በዛ አገልግሎት ውስጥ ከሚታየው መሰዊያ ያንን መሰዊያ ከዚህ ከሐዲስ ኪዳኑ መሰዊያ ከቅዱስ መስቀል ጋር ሲያነጻጽሩት የትኛው የከበረ ነው? ምክንያቱም መጽሐፍ ቅዱስ ስለ ብሉይ ኪዳኑ በሌዋውያን ዘንድ በሌዋውያን ክህነት አገልግሎት ውስጥ ያለውን መሰዊያ ክብሩን አንስቶ ይናገርለታል። ቅድስተ ቅዱሳን እንኳን ብሎ እስኪናገርለት ድረስ ማለት ነው። መሰዊያውን ትቀድሰዋለህ ይልና ቅድስተ ቅዱሳንም ይሆናል ብሎ ተነግሮለታል። የብሉይ ኪዳኑ መሰዊያ ሰው ከዛ አንጻር በዚህ ደረጃ የሚከብር ከሆነ ያኛው ይህ እውነተኛው የህያው እግዚአብሔር በግ የተሰዋበት ይህ መሰዊያ ክብሩ ከምን አንጻር የሚታይ ነው? ከብሉይ ኪዳን አንጻር የትኛው የበለጠ ክብር አለው? ይኸውልህ ተነጻጻሪ ነገር ጋር አላሳይም። የብሉይ ኪዳን መስዋዕት የብሉይ ኪዳን ክህነት በራሱ ዘመንና በራሱ ጊዜ የራሱ ክብር አለው፣ የራሱ ልክ አለው፣ የራሱ ደረጃ አለው። የእንስሳት መሰዊያ ሆኖ እግዚአብሔር ስለቀደሰው ያንን ነገር የአሮን ልብስም ስለተቀደሰ ስግደት ይገባዋል፣ ሰይጣን ያባረራል አልተባለም። በሐዲስ ኪዳኑ መሰዊያ ላይም ልክ እንዲሁ የሐዲስ ኪዳኑ በግ ነው እንጂ ትልቅ አድርገን ማየት ያለብን በጉንና መስዋዕቱን ነው እንጂ መሰዊያውን አይደለም። አንዴ መሰዊያው ምንም ይሁን ምን ከመሰዊያው ላይ ችግር እንደዚህ አይነት ክብር ስግደት ወይም ደግሞ መሰዊያ ይዘልን አልተሰጠንም። መባረክም ብትለው ምንም ብትለው በስሜ አድርጉት ነው እንጂ ያለን በመስቀል ባርኩ አላለንም። ጥያቄ ላስታውሱት
ጥያቄ ምንድነው? የብሉይ ኪዳኑ መሠዊያ አለ ያንን መሠዊያ መጽሐፍ ቅዱስ ቅድስተ ቅዱሳን ብሎ ይጠራዋል። ኦኬ ማስረጃ ካለ ቅድስተ ቅዱስ አለ ቅድስተ ቅዱሳን ይሏል። አዎ የብሉይ ኪዳኑ መሠዊያ ይሰማውታል። ቅድስተ ቅዱሳን ይለዋል ኦሪዘ ብሉይ ይጠራዋል። ይህንን ያለው የብሉይ ኪዳኑ መሠዊያ አሁን ክብሩ ያ የነበረበት ክብር አለ፣ አሁን ደግሞ ያለበት ክብር አለ ያሉ ነገር አለ። እኛ መስዋዕቱን ከማያሚን መሠዊያውን ከመስዋዕቱ ከክርስቶስ ኢየሱስ እናስበልጥ እንደዛ ብለንም አልተናገርንም። አሁን የሌለው ርዕስ ውስጥ እየገባን ነው። አንዳንድ ጊዜ የያዝናቸው ርዕሶች ምናልባት ትንሽ ከበድ የሚሉን ከሆነ እሱን ጣል አድርገን ወደ ሌላ ርዕስ የመዝለል ነገር ይታይብናል ብዙዎች ጋር እና ፍጹም አይደለም። በፍጹም አይደለም። ያድርጉልኝና አስተማሪው እዛው መለስ ብለን እዛችሁ ጋር ረጋ እንበል እና አሁን እያወራ ያለሁት ምንድን ነው? እዛ መሠዊያ መስቀሉ ላይ የተሰዋው እውነተኛው የሕያው እግዚአብሔር በግ ፋሲካችን ክርስቶስ ምንም በቃ የሚነጻጸር ነገር አይደለም። አሁን ወደዛ አልገባውም። የቀረበበት ያ መሠዊያው ግን አልኩኝ፣ ያነጻጸርኩት ከመስዋዕቱ ጋር ሳይሆን ከብሉይ ኪዳኑ መሠዊያ ጋር ነው። ቅድስተ ቅዱሳን እኮ የተባለው በብሉይ ኪዳን መሠዊያው ነው። ሰው ከብሉይ ኪዳኑ መሠዊያ ጋር የሐዲስ ኪዳኑ መሠዊያ ቅዱስ መስቀልን ስናነጻጸር አሁን መሠዊያ ተሸክመ ዙር ያለ የለም ምናምን ብለዋል። በእርግጥ ይዘ ዙር የሚል የለም አሉና መልሰው ግን አሁን ቪዲዮት ላይ ስገባ መስቀሉን ይዘው ይሄ መሠዊያ ነው እያሉ ግን ይዘውት ይዞራሉ እርሱ እና ያልታዘዙትን እርሶ ሲያደርጉት እንዳለን በጣም ያስቃል። በፈኒ ነው ምን ያህል አሳች እንደሆኑ ያሳያል። በነገራችን ላይ በጣም ይቅርታ አድርጉልኝ። ወደ ስድቡና ወደ ትችቱ አትሂድ። ይኸውልህ አሁን ጣልቃ ገብተህ ይኸውልህ የቆራረጥከውን ቪዲዮ ማይቸዋለሁኝ። ይቅርታ የቆራረጥከውን ቪዲዮ ማይቸዋለሁኝ። መስቀሉን አሁንም ወደፊትም በእጄ ይዘዋለሁ። የሚይዘው ግን እንደ ምልክት እንደ አርማ ሊሆን ከማንኛውም ከሌላ ከአሕዛብ መጽሐፍ ቅዱስ ላይ እሱን ያዙ ማን አለ? ማንም አይበለኝ፣ ማንም አይበለኝ። ይህን ውል መስገዱ ነው እንጂ ኃጢአት የሚሆንብኝ መስገዱ ነው እንጂ መሳለሙ ነው እንጂ ኃጢአት የሚሆነው አስተማሪው። እስራኤልም እኮ መሠዊያውን ይዘውት ይዞሩ ነበረ። መሠዊያውን እስራኤላውያንም ይዘውት ይዞሩ ነበረ፣ አልጣሉትም። መስቀሉንም ቢሆን ብንይዘው ነውር የለበትም። አሁን መስቀል መያዝ እናመጣለን። እንደው እንቶ ፈንቶ አንነጋገር። ስግደት ላይ እናንተ ትሰግዳላችሁ፣ መስቀል ቤዛችን ነው ትላላችሁ። እሱ ነው የኔ ነጥብ። አስተማሪ አንዲት ጊዜ ቆይ ስዲ አንድ ማለ ያትግባ። አሁን ይቅርታ ያርጉልኝና አስተማሪ ቅድም ምን ብለው ነበር መሰሉት? መሠዊያውን ይዘህ ዙር ምናምን ያለ የለም ብለው እንዲህ በድፍረት ተናግረው ነበር። ያልተናገሩ ከመሰሉት እዚሁ ጋር ሪከርድ ስለሚደረግ የስፒሮስ ላይ ከፈለጉ አሳየታለሁ። እንዲህ ብለው ተናገሩና ግን በጣም በሚያስቅ ሁኔታ ይዘውት ስለሚዞሩ ወዲያውኑ ምን አይነት ነገር እናስቀመጥኩኝ። ታዲያ ይዘውት እኮ እየዞሩ ነው። ኦኬ ያው ይጁ አንዴ ማለ እንዳይገባ ኦኬ ይጁ ዘሩ አለው አዎ አሉ። ኦኬ መጽሐፍ ቅዱስ ሲባል መጽሐፍ ቅዱስ የቱ ጋር ነው ያሉት ስል አይበለኝ አሉ። መጽሐፍ ቅዱስ ባይለኝም እኔ ግን አደርጋለሁ ነው ሜኒንግ። መጽሐፍ ቅዱስ ብቻ ምናምን የሚባለውን ትምህርት ወደ ጉን በደንብ አድርገው እርሱ ራሱ ዘብጠው ጥለውታል ማለት ነው። ኦኬ ባይለኝም እኔ ግን አደርገዋለሁ የሚል ነገር ስላሉት ያም ሆነ የአሁን ግን እኔ ጥያቄ ምንድን ነው? ቆይ አይደለም፣ ይኸውልህ ዝም ብለህ መስቀል መያዝና መጣል ላይ ይህንን ይኸውልህ በከንቱ ሸራርፋት እንድትሄድብኝ አልፈልግም። ያንተ የመስቀል አመለካከትና የኔ የመስቀል አመለካከት ይለያል። እኔ መስቀል ቤዛነ፣ መስቀል ጽንነ፣ መስቀል መድኃኒተ ነፍስነ ብዬ መስቀል አልይዝም። መስቀሉ ምልክት ነው፣ አርማ ነው፣ ለክርስቲያኖች እንደ መለያ ነው። አልሰግድለትም ነው የኔ። ይህንን እስኪ እንነጋገርበት። አሁን እንደነዚህ አይነት ነገሮችን እያነሳን ያለነው ለምን እንደሆነ ልብ በሉ። እኔ እዚህ ጋር በነገራችን ላይ መተን ስናወራ እንደነዚህ አይነት ሰዎችን የምር እናሳምናለን ምናምን፣ ያው ማሳመኑ ሊኖር ይችል ይሆናል፣ እግዚአብሔር ቢረዳ ሄደው ሊያጠኑ ይችላሉ። ግን አሁን ዋናው አላማችን እሱ አይደለም ጋይስ። እዚህ ጋር እናንተ የምትሰሙት ሰዎች ልብ ልትሏቸው የሚገቡ በጣም መሰረታዊ ነገሮች አሉ። ከእነርሱ ውስጥ አንዱ ምን አይነት ነገር ነው? የሚጠየቁትን ጥያቄ ከመመለስ ይልቅ ያልተጠየቁትን ጥያቄ ውስጥ ገብተው ሊዳክሩ ሲሉ በዛው ደግሞ ይያዙና ደግሞ መውጫ ያጥራቸዋል። ለምሳሌ መጽሐፍ ቅዱስ ይላሉ፣ መጽሐፍ ቅዱስ ላይ የለም ኬት ያምጡት፣ መጽሐፍ ቅዱስ ባይለኝም እንዲሁ አደርገዋለሁ፣ ወደ እንደዚህ ነገሮች ውስጥ ይገባል። አሁንም ተመልሼ የምጠይቀው ጥያቄ ከቅድም ጀምሮ የጠየቁትን ጥያቄ ራሱን ነው የምጠይቀው። ምክንያቱም አንዲትም ጊዜ እንኳን ሊነኩት አልፈቀዱ። የጠየቁት ጥያቄ ምን የሚል ነው? ከብሉይ ኪዳኑ መሠዊያና ከሐዲስ ኪዳኑ መሠዊያ በክብር ማን ይበልጣል ብቻ ነው ያልኩት። እችን መመለስ በጣም ቀላል ነው፣ ግን ይህን ላለመመለስ ዳርዳር ሲሉ ዳርዳር ባሉ ቁጥር
የማይወጡ በስታት ውስጥ እየገቡ እኔም አይበልጥም ይውል ለንገረው እጥን እንግዲያውስ አይበልጥም ሁለቱም እኩል ናቸው ኦኬ ሁለቱም እኩል ናቸው የሐዲስ ኪዳን መሰዊያም የብሉይ ኪዳን መሰዊያም ተመልከቱ የብሉይ ኪዳን መሰዊያቱ ነው የሚለያየው እንጂ መሰዊያው አንድ ነው አንዴ የብሉይ ኪዳኑ መሰዊያ የሚቀደሰው በነገራችን ላይ የብሉይ ኪዳኑ መስዋዕት ደም ነክቶ ነው ኦኬ በደሙ ነው ደሙን ተቀበዋለ ዘን ይቀደሳል ይያለ ይናገራል ሶ በብሉይ ኪዳኑ መስዋዕት በበጎች በኖርማል በግደም የተቀደሰው መሰዊያ የከበረበት ክብር አለ ልክ ወደ ሐዲስ ኪዳን ስትመጡ ግን የከበረው በማን ደም ነው በህያው እግዚአብሔር ልጅ በክርስቶስ ኢየሱስ ደም ነው የከበረው እና ሁለቱም እኩል ክብር ነው ያላቸው አለ ክርስቶስ ደሙ መስቀሉ ያከበረ ነው ወይ ኢየሱስ የተሰወው እችን ጥያቄ መልስልኝ ኢየሱስ የተሰወው መስቀል ይቀድስ ነው ወይ አይደለም ይውል ኢየሱስ የሞተው ለመስቀል ነው ወይ ስለኛ መልስልዎት እሺ እሺ ለመልስልዎት አንዴ ስሙኝ መልሰው ከለከ አካውንት ቪዲዮ ሰምቻለሁ ብለው ይነበረ ግን እዛ ላይ እኮ መልሽው ነበር አንዴ ስሙኝ አንዴ ብቻ ስሙ ተረጋግተው ኦኬ አልተመለሰም መስቀሉን ቆይ አንዴ መስቀሉን ሊያከብር ነው መስቀሉን ሊቀድስ ነው ክርስቶስ የሞተው የሚል ነገር ነው ያስቀምጣው ይቅርታ ያድርጉልኝ እኔ አሁን በርግጥ አሁን በተናገርኩት ነገር ውስጥ እንዲህ የሚል ቃል ካፌ አልወጣም ጌታችን ኢየሱስ የኔንም የርሱንም ያለም ሁሉ ኃጢያት ያሰሰረይ ዘንድ ራሱን መስዋዕት አድርጎ አቀረበዋል እኔ ይያልኩ ያለሁት መስቀሉ ቀደሰው እኮ ነው የምትለኝ ደሙ መስቀሉን ቀደሰው እኛ ነው የቀደሰ እንጂ መስቀል ሊቀድስ አልሞተም ነው የኔ ጥያቄ ማስረጃ ስጠኝ መስቀልን ቀድሶ አልቀረም ማስረጃ ስጠኝ ለምን ጊዜ እናጠፋለን አንዴ እባክህ ቆይ ማህል ያትግ አሁን ካልጨረስኩኝ እንዴት አርገው ሲጀመር ሐሳቤን ያገኙታል ሰው እኔም በስተት ነው ከልጅ ማህል የገባሽ መሰለኝ አራ አንዴ ባኩት ቅዱስ ሚካኤል አንዴ ቆይ አንዴ ሰው ራስ የኃጢያታችን ማሰሪያ ይሆን ዘንድ ራሱን መስዋዕት አድርጎ ሲያቀርብ ያቀረበበት መሰዊያ አለ ያንን መሰዊያ አልቀደሰው የሚል ነገር አስቀመጡ በጣም የሚያስቀው ነገር አሁን ለርሶ ብቻ አይደለም ፕሊስ የምትሰሙ ሰዎች አሁንም አንድ የሚገርም እይታ ልስጣችሁ ከዚህ ቀደም ልክ ስጠይቃቸው የትኛው ክብር ይበልጣል ሳላቸው ሁለቱም ክብራቸው እኩል ነው አሉኝ የማንና የማን የብሉይ ኪዳኑ መሰዊያና የሐዲስ ኪዳኑ መሰዊያ የብሉይ ኪዳኑ መሰዊያና የሐዲስ ኪዳኑ መሰዊያ በክብር እኩል ከሆኑ እሳቸው እንዳሉት ራሱ እንደዛ ከሆኑ የብሉይ ኪዳኑ መሰዊያ ምን ተብሎ ተጠርቷል ቅድስተ ቅዱሳን ሰው የብሉይ ኪዳኑ መሰዊያ ቅድስተ ቅዱሳን ከሆነ እና በክብር እኩል ከሆነ ከሐዲስ ኪዳኑ መሰዊያ ጋር ዘን የሐዲስ ኪዳኑ መሰዊያ መስቀል ምን ሆነ ቅድስተ ቅዱሳን መልሰው ግን አሁን አይ አልተቀደሰም ብለው ሲናገሩ ይቅርታ ያድርጉልኝና አስተማሪው እንደመጣሉት የሚናገሩ በጣም የመጽሐፍ ቅዱስ ዕቀት የሚያጥሩት አይነት ሰው እንደሆኑ እየተገነዘቡ ነው ይቅርታ ያድርጉልኝ ይሄን ሲናገር የንቀት አይደለም ይውል ይቅርታ ይውል አጥፍቼ ተሳስቼ በተናገርኩ ነገር ላይ ይቅርታ መጠየቅ አይጠበቅብህም ይውል ሐዋርያዊ መልሶች ነው እንግዲህ ስምህ ይቅርታ መጠየቅ አይጠበቅብህም ለተናገርኩት ነገር መልስ መስጠት በቂ ነው ለኔ ነገር ግን እዚያም ያኔ በብሉይ ኪዳንም ቢሆን ያንን የመሰዊያ እግዚአብሔር እንዲቀበው እንዲያድርገው ይያለ ቅዱስ ቅዱሳን ይሆናል ብሎ ሲል ለአገልግሎት ለሚሰጠው ነገር ለዚያ ነገር ጥንቃቄ እንዲሆንና የሚሰዋበት መስዋዕት ኃጢያት የሚያስተሰሪ እንዲሆን ለማድረግ ነው አሁን ኢየሱስ ክርስቶስ መስቀሉ ተቀድሶ ኢየሱስ ክርስቶስን ቀድሶታል ልትለይ ነው አሁን ይውል የብሉይ ኪዳኑ ቆ መስዋዕት ቀድሞ ሆኖ መሰዋው የተቀደሰው እነዚያን መስዋዕቶች እንዲቀድሳቸው ነው መስዋዕቶች እንዲቀደሱበት ነው አሁን መስቀል ግን ቀድሞ ተቀድሶ የሐዲስ ኪዳን መስዋዕት እዚያ ሲሰዋ ኢየሱስ ክርስቶስ ተቀድሶ ቀረበ ልትለይ ነው እንደዚህ አካሄድ ከሆነ እሺ ነው ይመለሱ መሰረታዊ የሳቱ ይውል መስዋዕቱ ነው የቀደሰው የብሉይ ኪዳኑን መሰዊያ ልብ ብለህ አዳምጠኝ አሁንም እኔ ወዲያ አልተማሩ ምናምን አትበለኝ የሐዲስ ኪዳኑ መሰዊያ መስዋዕቱ ነው የቀደሰው ወይስ መስዋዕቱ ነው እንትኑን እቀውል የቀደሰው አራ አንዴ ስሙኝ እስቲ በመጀመሪያ ደረጃ ልክ መስዋዕቱ ሆኖ ሲታረድ ያ በግ ኦኬ ወይ ፈኑ ሲታረድ የሚታረደው ለኃጢያት ማስተሰሪያ ተብሎ ነው የሚታረደው ገና ከጅምሩ ማለት ነው ሶ ይታረድና ግን ያ የሚቀርብባቸው ነገሮች ሁሉ ይቀደሳሉ አስቀድመው ኦኬ ሶ ይቀደሳሉ ሚኒንግ የተለዩ ይሆናሉ ማለት ነው ለዚህ አገልግሎት የሚውሉ ይሆናሉ ማለት ነው ሶ በዛ ላይ ሲሆን ይቀደሳል ተብሎ የሚነገረው መሰዊያው በራሱ የመቀደስ ፓወር
አለው ማለት አይደለም ሚኒንግ በራሱ የሆነ ነገር ኖሮት ሳይሆን እግዚአብሔር አምላክ ግን በዛ ላይ የሚፈጸመውን ነገር ይቀበለዋልና ሶ ከዛ አንፃር በዛ መልኩ ይነገርለታል ወደ ሐዲስ ኪዳኑ መሰውያ ግን ስንመጣ አልጨርስልኝ አልተመለሰልኝም ቆይ አንዴ ያውል ጊዜ ልስጥም አልተመለሰልኝም መጨረስኩትና ወደ ሐዲስ ኪዳኑ መጣህ ወደ ሐዲስ ኪዳኑ ሳት መጣ ብሉይ ኪዳኑ ላይ ያለውን ጨርሰው ወደ ሐዲስ ኪዳኑና አይደለም ግድ የለም ማነጻጸሩን ተወውና በየራሱ ክፍል እየጨረስከው ነው ግድ የለም ማነጻጸሩን ከተው ነው ታዲያ ምን ዋጋ አለው ካልተነጻጸረ ታደበላልቀዋለህ ይደበላልቀብሃል ኪዳኑ መሸሻ ማን ነው ከሐዲስ ኪዳኑ መሰውያ በመሸሽ ላይ ነው ያሉት እሱን አታንሰው አይነት ነገር አስመሰለብሁት ያው በፍጹም አውገናኝም ስሙኝ አንድ አረባኩትን አንድ እንኳን አሶሩኝ እኔ ባይዚ ጸጥ ይያልኩኝ ሰማውታለሁ ልክ ማውራት ሲጀምሩ ጸጠለሉትና ያወራሉ እኔም ሳወራ አንድ ግዜ ጸጥ ብሎ አለበለዚያ ግን መደማመጥም አይኖርም ያዲ መስቀሉን መሰውያ መሆኑን ሁለታችንም ተማምነናል ምክንያቱም መሰውያ ነው ብለው ራስዎትም ስለተናገሩ በቪዲዮት ላይም አሁንም እዚሁ ውይይታችን ላይም አዎ መሰውያ ነው ብለዋል ኦኬ ሶ መሰውያ ነው ብታኩ አይደለም በነገራችን ላይ ያሉት ከተናገሩት ነገር ውስጥ የብሉይ ኪዳኑ መሰውያና የአዲስ ኪዳኑ መሰውያ በክብር እኩል ናቸውም የሚል ነገርም አስቀምጧል በርግጥ በክብር እኩል ይሆኑ አይችሉም ምክንያቱስ አላያቸው ላይ የሚቀርበው ገና ከጅምሩ መስዋዕቱ ልዩ ስለሆነ የመስዋዕቱ ልዩ ከሆነ መሰውያው ሁሌም ቢሆን ደስም ሊሆን አይችልም ኦፍኮርስ በጣም ይሄ ኦቪየስ ነው በጣም ግልጽ ነው ሶ ከምኑ የተነሳ ይከብራል ከሚቀባው ደም ገና ከጅምሩ ያ ምንድነው ስሙ ያ የብሉይ ኪዳኑ መሰውያ የሚቀደሰው እኮ በምንድን ነው የሚቀደሰው መስዋዕት ሆኖ በሚቀርበው በደሙ ነው እኮ አስቀድሞ መስዋዕት ሆኖ በሚቀርበው በደሙ ነው የሚቀደሰው በምኑ ነው የሚቀደሰው እስቲ ንገሩኝ በምን የሚቀደሰው መስዋዕቱ መሰውያው ይቀርታ መሰውያው የሚቀደሰው በምንድን ነው ጥሩ መሰውያውን እግዚአብሔር አስቀድሞ በምንድን ነው ይውል እግዚአብሔር አሮንንና ሙሴን መሰውያ እንዲሰሩ አዘዛቸው ከተሰራ በኋላ ግን እንዲቀደስ መቀደሻ ስርዓቱን እንዲፈጽሙ አደረጋቸውና እቀው ከተቀደሰ በኋላ በተቀደሰው ቃል ላይ ነው መስዋዕቱ ሲቀርብ የነበረው ባልተቀደሰ ቃ መስዋዕት ቀርቦ መስዋዕቱ አይደለም እቀው ነው የተቀደሰ መስዋዕው የሚቀደሰው በምንድን ነው ከበፊት በመጀመሪያ በሚቀባና እሱንን አሁን ክፍሉን አላነበብኩትም እርግጠኛ ሆኜ የምነግርህ ግን አሮን ካህን ነው ዘይት አለ በምንድን ነው ይውል አዳምጠኝ አሮን ካህን ነው የመጽሐፍ ቅዱስ ጥቅስ እያነበቡ ይመልሱልኝ አሁን እኔ ያለሁት ደግሞ እኔ ላንብብልህ ወይ አንብብልኝ አንብበው ክፍሉን አውጣና አንብበው እሺ ለምሳሌ አንድ ጥቅስ ልስጥዎት በደንብ አድርገው ይስሙኝ እስቲ አንድ ክፍል ዘጻት ለጠፉላችሁ ሐሰት እንዳይመስል ዘጻት ምዕራፍ 29 ቁጥር ኦኬ 36 እንዲላል እለትም ስለማስተሰሪ ለኃጢያት መስዋዕት ወይፈኑን ታቀርባለህ አለ ወይፈኑን ታቀርባለህ ስለምን ስለ ኃጢያት ማስተሰሪያ መስዋዕት ወይፈኑን ታቀርባለህ ማስተሰሪያን ባደረግ ጊዜ መሰውያውን ታነጻለህ ቅዱስም ይሁን ዘንድ ትቀባዋለህ ይላል ኦኬ ምን ይሁን ዘንድ ቅዱስም ይሁን ዘንድ ትቀባዋለህ ምኑን የወይፈኑን ደም ሶ የሚቀደሰው ራሱ ገና ከጅምሩ በደሙ ነው እኛ ይያልን ያለ ነው ምንድነው መስዋዕት ሆኖ ፋሲካችን ክርስቶስ ታርዶልናል እንዲል ቅዱስ ጳውሎስ መስዋዕት ሆኖ ወይም ደግሞ ራሱ መስዋዕት አድርጎ ደሙን አፍስሷልና ጌታ ያ ደሙ መስቀሉን ቀድሶታል ነው ወይም ደግሞ መሰውያ ከመሆኑ አንፃር ያው መሰውያ መሆኑን እርሱም ስላልካዱ በጣም ቀላል ነገር ነው ይሄ ነው አንደርስታንድ አደረጉኝ ተረዳሁ ይኸውልህ ተጨማሪ እንግዲህ ሁላችሁም አንድ አይነት ሐሳብ ስላላችሁ እየተቀባበላችሁ ልታብራሩ ትችላላችሁ እኔ ግን አሁንም ጥያቄን ደጋግሜ ልጠይቅ መስዋዕት በሚሰዋ መስዋዕት በሚደረግ ጸሎት በሚቀበው ቅባ ቅዱስ በወይራ ዘይቱ በአሮን ክህነት አማካኝነት ያ የተዘጋጀው መሰዊያ ስርዓቱ ተከናውኖለት መጀመሪያ ቅዱስ ይሆናል እንዳልከውም መስዋዕትም ተሰውቶ ደሙ ተቀብቶ ራሱ መስዋዕቱ መሰዊያው ቅዱስ ይሆናል ከሆነ በኋላ ግን ይሄ ከሆነ በኋላ ግን እንስሳቱ የሚሰውት መስዋዕቶች
መሰዊያው ሊቀድሱ ሳይሆን ህዝቡን ለማንጻት ነው። አይ መሰዊያን በየጊዜው እየቀደሱ ህዝቡንም እያነጹ ይኖራሉ የምትለኝ ከሆነ አንድ ማብራሪያ ትሰጠኛለህ። በዚህ ከዚሁ አንጻር እዚሁ አያይዘህ የምትመልስልኝ ወይ እንጂ እዚሁ አያይዘህ የምትመልስልኝ ኢየሱስ ክርስቶስ የሞተበት መስቀል ቤተ ክርስቲያኒቱ ከገነት የመጣ ነው ብላ ብዙ እንደምታወራ እናውቃለን፣ አንተም ታውቃለህ። ከገነት የመጣ የህይወት ዛፍ ነው። እስክንድር የሚባል ሰውዬ አመጣው። አጋንንት ቤተ መቅደሱን ሲሰሩ እዚያ ተገኘ። ከዚያ በኋላ በሰሎሞን ደጅ ኖረ። አይሁድ ሰቀሉበት ጌታ ተብሎ ከገነት በመጣና ቅዱስ እንጨት እንደተሰቀለ አድርጋችሁ ተሰብኩታላችሁ። ይሄንን የወረደና የሞተ ታሪክ እንትወውና ኢየሱስ ክርስቶስ አሁን ጨረሱ። ሁለተኛው ጥያቄው የተሱ ነው ልጠይቅህ፣ ቆይ እንጂ ይሄንን እንትወውና ኢየሱስ ክርስቶስ ቆይ መሰዊያው ነው ኢየሱስን የቀደሰው? አዳምጠኝ። ቆይ መሰዊያው ነው ኢየሱስን የቀደሰው ወይስ ኢየሱስ ነው መሰዊያውን የቀደሰው? እሺ በቃ አንዴ ስሙኝ። አሁን ደግሞ ስሙኝ፣ እስካሁን ጸጥ ብዬ ስላሰማሁኝ አንድ ጊዜ እባክዎትን ከይቅርታ ጋር ዝም ብለው ይስሙኝ። የመጀመሪያው ጥያቄያቸው እንደሰማችሁት በክህነት አገልግሎቱ በናሩን ኤንዌስ አሩን ካህን ነው፣ በካህናቱ በሚቀባው ቅባት ምናምን አሉ። አሁን ደግሞ ያው እንግዲህ ስላነበብኩላቸውም በሚሰዋው መስዋዕት ደምም ይቀደሳል። ግን አንዴ ከተቀደሰ በኋላ መስዋዕቱ የሚቀርበው ለሰዎች ኃጢአት ስርየት እንጂ እለት እለት ምንድን ነው ስሙ ያንን መሰዊያውን ለመቀደስ አይደለም የሚፈሰው የሚል ነገርን አስቀመጡ። እኛስ መቼ እሱን አለን? ኦኬ አንድ ጊዜ የቀደሰው መስቀሉን፣ ከዛ በኋላ መስዋዕት ሆኖ ሲያቀርብ መስዋዕቱ የሆነው ለእንጨቱ ነው አላልንም? ኦኬ በደሙ ግን አንድ ጊዜ መስቀሉን ቀድሶታል። መስዋዕት ራሱን አድርጎ የሰጠው ለማን ነው? ስለ እኔና ስለ እርሱ፣ ስለ ሁላችን ነው። ቢያምኑበት ጌታችን ኢየሱስ ስለ ሁላችን፣ ስለ ዓለም ሁሉ የኃጢአት ማሰሪያ አድርጎ ራሱን መስዋዕት አድርጎ ያቀረበው ስለ እኛ ነው። እኛ እያልን ያለ ነው በደሙ ግን ይህንን መሰዊያው መስቀሉን መሰዊያውን ቀድሶታል ነው። ኦኬ ከዛ በኋላ ቀጠል አድርገው ደግሞ ምን አሉ? ቅድም ምን ብያችሁ እንደነበረ ታስታውሳላችሁ? አንዳንድ ሰዎች የሆነ ርዕስ ይጀመርና መውጫው ሲያጥራቸው የሌለ ነገር ብድግ አድርገው ደግሞ ርዕስ አድርገው ይጀምራሉ። ይህ ምንድን ነው? መስቀሉ እናንተ እንጨቱን ከገነት ነው መጣ የምትሉት። ኦኬ ምን አሁን ከገነት መጣ ተባለ አልተባለ ከዚህ ርዕስ ጋር ምን የሚያገናኘው ነገር አለ ብለን የጠየቅን እንደሆነ ምንም የሚያገናኘው ነገር የለም። ግን ተመልከቱ፣ ከገነት የመጣ ነው ወይስ አይደለም የሚለው በኤርሲያን ውስጥ በዚህ ደረጃ አሁን በሁሉም ዘንድ እንዲታመነ ትምህርት ላይሆን ይችላል። ኦኬ የተለያዩ ትውፊቶች ይኖራሉ፣ ሎካል ትውፊቶች ይኖራሉ፣ በሆነ አካባቢ የሚመጡ ትውፊቶች። ትክክል አይደለም እያልኩኝ አይደለም፣ ትክክል ሊሆን ይችላል ላይሆንም ይችላል። ወሳኙ ግን የኛ ነጥባችን እዚህ ጋር ምንድን ነው? ቅዱስ መስቀል መሰዊያ እንደመሆኑ ትልቅ ክብር አለ ወይስ የለውም ነው። ከገነት አንጻር ተናገር ካላችሁኝ በገነት ያለው የህይወት ዛፍ አለ አይደለ? አዳም ከእርሱ በልቶ ለዘላለም እንዳይኖር ተብሎ የተዘጋበት ሰው ያ ፍሬ ከዛ ዛፍ ላይ የምትበሉት ፍሬ ለዘላለም ህይወት ይሆናል። ሰው ቅዱስ መስቀል የዛ ምሳሌ ነው። ከምሳሌ አንጻር እንደዛ ተብሎ ተነግሮ ከሆነ ያ መስቀል የዛ ዛፍ ምሳሌ ነው። ከዛ ዛፍ ላይ ቢበላ ለዘላለም ህይወት የሚሆነው ፍሬ አለው። ከዚህ መስቀል ላይ ደግሞ ለዘላለም ህይወት የሚሆነው ማን ተገኝቶበታል? ይህኔ የእናንተ ጌታ ክርስቶስ ኢየሱስ ተገኝቶበታል ነው። ኦኬ ሶ በመስቀል የነበረው ያ የህይወት ዛፍ መስቀል ተብሎ ሊጠራ ይችላል። ከዚህ አንጻር እንመልከተው። ሌላው ግን ሶስተኛው ያነሱት ጥያቄ ምንም አላልፍም፣ በነገራችን ላይ የሚጠይቁትን ጥያቄ ቀላል ቢሆንም ሳልንቅ ምን ሳልል እመልሳለሁ። መሰዊያውን ማን ነው? ክርስቶስ ነው መሰዊያውን የቀደሰው ወይስ መሰዊያው ነው ክርስቶስን የቀደሰው አሉ። አሁን እኔ መሰዊያው ክርስቶስን ቀደሰው አላልኩም። ያልኩት ምንድን ነው? ልክ አሁን ቅድም እኔ ባይዜ እንዲሁ ዝም ብዬ እንደመጣልኝ አላወራም። ጠቅሼ ነው እያስረዳሁት ያሉት። ጠቅሼ ምን አይነት ነገር እናሳየሁት? ደሙ እንግዲህ የመስዋዕቱ ማለት ደም ይነካዋል። ምኑን? መሰዊያውን። ኦኬ ይቀድሰዋል፣ መስዋዕቱን ይቀርባል። ማን ነው? መስቀሉም የተቀደሰው በዚህ በጌታችን በኢየሱስ ክርስቶስ ደም ነው ነው። ኦኬ አንድ ገቦት እየሰማሁህ ነው። የራስህን ተናገር ዝም ብለህ። አይ የራሴን ማን መናገር አልወድም። የመጽሐፍ ቅዱስን ነው የምናገረው። የምታመጣቸው ሀሳቦች በሙሉ የጎንዮሽ ናቸው። አሁን አንድ ነገር ግልጽና ግልጽ እንድታደርግልኝ የምፈልገው እሺ፣ ወደ አዲስ ኪዳኑ መሰዊያና መስዋዕት እንምጣና ኢየሱስ ክርስቶስ በመስቀል ሲሞት መስቀል ቀድሶ ተሳለሙት ብሎ እንደሰጠና አድርገህ ነው የምታምነው አንተ አይደል? እሺ ጥያቄዎት ከሆነ ወደ መልስ ልግባ እንዳያቋርጡኝ።
ቀጥል ወደ መልሱ ልግባ። እሺ አሁን ደግሞ እንግዲህ እኛ አስተማሪ ምን ብለው ነው የጠየቁን? ጥሩ ነው ባይዚህ መጠየቁት ጥሩ ጥያቄም ነው። መስቀልን ኢየሱስ ክርስቶስ አንዴ ከተሰቀለበት በኋላ ተሳለሙት ብሎ ነው የሰጠን ብለህ ነው እንደዛ ብለህ ነው የምታምነው አንተ የሚል ነገር እናስገምጠውልኛል። ይህ ትምህርት ተመልከቱ፣ መሳለም ወይም ደግሞ በመስቀል ምልክት እያደረጉ ማማተብ ምናምን እንደነዚህ አይነት ነገሮች ከሐዋርያት ጀምሮ የመጡ ትምህርቶች ናቸው። ኦኬ፣ ለሱ ማስረጃ ምንድን ነው ካላችሁኝ፣ ታላቁ የኢርሳን አባት ቅዱስ ባስሊዮስ ዘቂሳሪያ ማማተብን ከሐዋርያት በቃል ኦራል ትራዲሽን ሆኖ መጣ በማለት ኦን ዘ ሆሊ ስፒሪት ላይ ኦኬ፣ ኦን ዘ ሆሊ ስፒሪት የሚል መጽሐፍ ጽሑፍ አለው። በእንተ መንፈስ ቅዱስ ማለት ነው። በእንተ መንፈስ ቅዱስ ላይ ኦራል ትራዲሽን ሆኖ በቃል ትውፊት ከተቀበልናቸው ውስጥ አለ። ምን ማስረጃ አግኝቶ ይውል ቅዱስ ባስ ከረጅም ዘመን በኋላ የመጣን ሰው የማስረጃ አርጋ ታቀርብልኝ ሐዋርያት መስቀል ይዘው ይጠቀሙ እንደነበር የሚለው ከምን በኋላ ይመጣ? ከመጻፋቸው ከራሳቸው ከመጻፋቸው አሁን ይውል እነዚህን አባቶች እንደነቀበላቸው ማስረጃ ከመጻፍ ቅዱስ ሲያመጡልን ነው። እሺ አንዴ እሺ ልመልስልዎት፣ ይሄንንም አያይዤ ልመልስ ስለኛ እንዴ። ስሙኝ ጋይስ፣ አሁን በደንብ አድርጋችሁ ስሙኝ። አሁን የጠየቁን አስተማሪው በጣም ጥሩ ጥሩ ጥያቄ ነው፣ ደስ የሚል ጥያቄ ነው። ምን አይነት ጥያቄ ነው የጠየቁን? ቅዱስ ባስሊዮስ ዘቂሳሪያ እንዲህ ብሎ ተናግሯል ብዬ ስናገር ከየት አመጣው እሱ ራሱ አሉ። በመሰረቱ የሐዲስ ኪዳን መጽሐፍት ለምሳሌ 27ቱን የሐዲስ ኪዳን መጽሐፍትን ሙሉ በሙሉ የዮሐንስ ራእይን ጨምሮ ማለት ነው በዚህ መልኩ የቀኑና መጽሐፍት ብሎ የጠራቸው ለመጀመሪያ ጊዜ ቅዱስ አትናቴዎስ ነው። ከቅዱስ አትናቴዎስ በፊት የጠራ አባት አለ ካሉ የምጠይቃቸው ሁለት ማስረጃ መስሏችሁ ነው? ኧረ በፍጹም አንዲት ማስረጃ ብቻ ነው የምጠይቃቸው። አንዲት ያመጡልናል። ቅዱስ አትናቴዎስ ነው። ቅዱስ አትናቴዎስ 27 የሐዲስ ኪዳን መጽሐፍ አሉ ብሎ ሲናገር መጽሐፍ ቅዱስ ላይ 27 ነው የሐዲስ ኪዳን መጽሐፍ ያለው የሚል አይቶ ነው? አይደለም። ኦኬ ከአባቶች ከጥንትም ጀምሮ በቅብብሎች የመጣው መጽሐፍ አዎ ይሄ ነው ብሎ ስለሚያምን ነው። ልክ እንደዚህ ሁሉ የኔ ተወዳጆች፣ ምናልባት ይህንን ሀሳብ ማፍረስ ከቻለ የመስቀሉንም አዎ በዛው መመለስ ይችል ይሆናል። ከቻለ ነው እናየዋለን። የቅዱስ ባስሌዮ ዘቂሳርያም ትምህርትም ከምን የተገኘ ነው? ገና ከጀምሮ እሱ ምን ብሎ ነው ያስቀመጠው? በቃል የመጣ ትምህርት ነው። ቅዱስ ጳውሎስ አንድ የተናገረው ነገር አለ። ምን ላይ? በሁለተኛ የተሰሎንቄ መልእክቱ ምዕራፍ 2:5 ላይ ምን ብሎ ቁጥር 15 ላይ ቅርታ ምን ብሎ ይናገራል? በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ትውፊት ያዙ ብሎ ይናገራል። በቃላችንም ቢሆን በምን በመልእክታችን በሁለቱም የሰጠናችሁን ትውፊት ያዙ። ገና ከጀምሮ ቤተክርስቲያን እንድትይዝ የተነገራት የጽሁፉን ብቻ ሳይሆን የቃሉንም ነው። በቃል ደረጃ የመጣውን ከታሪክ አንጻር ይህን ነገር እንደዚህ ያስገብታል። ማስረጃ በደንብ አድርጋችሁ ስ ከጥንት ጀምሮ ለመምጣቱ ምን ማስረጃ አለ ከተባለ የቤተ ክርስቲያን አባቶች ሁሉም በአጠቃላይ ማለት ነው። አንድም ሰው እንግዲህ አንድ የክርስቲያን አባት ተቃርኖ ከዚህ በተቃራኒ መልኩ ከመስቀል ጋር በተያዘ ማለት ነው በተቃራኒ መልኩ የተናገረ አንድም የቤተ ክርስቲያን አባት የለም። አንዲት ማስረጃ ነው የምጠቅሰው። ኦኬ፣ በተቃራኒው ግን የክርስቲያን አባቶች እውነት ስለመስቀል ምን ብለው ተናግሯል ያላችሁኝ እንደሆነ ትንሽ ብቻ ለናሙና ልስጣችሁ። ከማን እንጀምራለን? ቅድምም ሲጠቅሱት ነበረ መሰለኝ ተርቱሊያን ያው ጥንታዊ ስለሆነ ተጠቅሷል። ኦኬ እሱን ያዙትና እሱ እንዳለ ሆኖ ተርቱሊያን በዚህ ቀጥታ የሚናገረውን ብሎ ነው በየትኛውም እንቅስቃሴያችን በመግባትና በመውጣታችን ጫማና ልብሳችን ስናደርግ፣ ስንታጠብ፣ ስንቀመጥ፣ መብራት እንኳን ስናበራ፣ በማንኛውም ሁኔታ ሁሉ አለ በመስቀል ምልክት እናማትባለን ይላል። ይሄ ከኒቂያው ጉባኤ በፊት የነበረ አባት ነው። ግን በዚህ መልክ በሁለተኛ ዘመን ቅድም የጠቀስኩት እና እንግዲህ ይህ ሰው ለሐዋርያት ለራሳቸው ቅርብ ዘመን ላይ ያለ ነው፣ ከዘመን አንጻር ማለት ነው። ይህ ዘመን እንግዲህ ጠርጡለስ ይህን የተናገረ በዘመን መች እንደሆነ ታውቃላችሁ? ቅዱስ አትናቴዎስ 27ቱን የሐዲስ ኪዳን መጽሐፍት ከማቴዎስ እስከ ራእይ ይሄ ነው ብሎ በቀኖና መልክ ማለት የቀኖና ብሎ ከማስቀመጡ ከእርሱ ራሱ በፊት ነው። በጥንታዊነት እንግዲህ ለሐዋርያት የቀረበው እንዲሁም ከአትናቴዎስ ከቅዱስ አትናቴዎስ ማን ነው? ተርቱሊያስ ነው ወይም ተርቱሊያን ነው። ከእርሱ ውጭ ያሉ አባቶች ምን ብለዋል የሚለውን ነገር ለመመልከት ከኢርሲያን ታሪክ ጸሐፍት ወይም ከኤኒስ ከና ሶዞሚን አንስተን እስከ ኖርማል የኢርሲያን መምህራን እንደነ ቅዱስ ቄርሎስ ዘኢየሩሳሌምን ጨምሮ በርካታ የኢርሲያን አባቶች ስለ መስቀል የተናገሩት ነገር አለ። ጥቂቱን ላሳያችሁ። ቅዱስ ቄርሎስ ዘኢየሩሳሌም ለምሳሌ እንዲህ ይላል። ካቴኬቲክ ሌክቸሩ
13ኛው ምዕራፍ 3ኛው ሴክሽን ላይ እንዲህ ብሎ ይናገራል። በዓለም ውስጥ ብዙዎች ተሰቅለው አልፈዋል፣ ሰይጣን ግን በአንዳቸውም የደነገጠ አይደለም። ታዲያ ግን ስለ እኛ የተሰቀለውን የክርስቶስን የመስቀሉን ምልክት እንኳ ገና ሲያይ ይንቀጠቀጣል ይላል። ጋይስ ይህንን ነገር የተናገረው ሰው አራተኛው ክፍለ ዘመን ላይ የነበረ ሰው ነው። የኒቅያው ጉባኤ ሰሙን አካባቢ ላይ የነበረ ሰው ነው። የመስቀሉ ምልክት እንኳን ሲያይ ዲያብሎስ ይንቀጠቀጣል። ምክንያቱም በመስቀል ላይ የተሰቀለው ጌታ እርቅን የፈጠረ ዲያብሎስን አናቱን የቀጠቀጠ ነው እና ሰዎች በዚህ ለመስቀል አጌንስት ሆነው ሲከራከሩ ለዲያብሎስ ወግነው እንደሚከራከሩ ልብ ልንለው ይገባል። ይኸውልህ ሐዋርያው መልሶች አሁን ረጅም አሁን ጥያቄ እየጠየኳችሁ ረጅም ሰዓት እንድታብራሩ እድል ሰጥቻችኋለሁ። እንዲያው ሂድ እያላችሁ ከሆነ መሄድ ይችላል። አለበለዚያ ግን እርስ በርሳችሁ ይሄን ያህል ጊዜ እየተቀባበላችሁ እየተነጋገራችሁ እኔ ጥያቄ እየጠየቁ እንድታብራራ እንድሰማ እንድረዳ ይቻለሁለታችሁ ብቻ አሁን ግን ይኸውልህ ጭብጡን ሀሳብ ይዘን እንድንነጋገር ከፈለግ እኔ አድማጭ ብቻ ታልቋቸው ለምን እያቋርጡኛል? ለምንድነው እንድቋጨው የማይፈቅዱልኝ? ይኸውልህ አንተ ከነገር ወደ ነገር ይሄድህ ምንም ፍንጭ የሌለው ማስረጃ የሌለው እኔ ከምልህ ነገር ውጭ ነው እያወራህብኝ ያለው። ስለዚህ ይህንን ማዳምጥበት ትዕግስቱ አይኖረኝም። ይኸውልህ አንተ ይህን ትምህርትህን ለሚሰሙህ ልክ ነው ለሚሉ ሰዎች ልታስተምራቸው ትችላለህ። ማንም ማን ከሐዋርያት አጠገብ ያለ ሰው ይሁን አይ እኔ አሁን እድል ብትሰጡኝ ጥሩ ነው። እኔ አሁን ይኸውልህ አንድ አትበለኝ። አንድ ደቂቃ ተሰጡ እያየሁኝ በቀጣዩ ዙር ላይ ገባ መምህር እንግዲህ እርሶ ውይይታችሁ አልተመቸኝም። ፍቅር ያለበት ቅንነት ያለበት ደቂቃ የተያዘበት ውይይት አይደለም እየተካሄደ ያለው ቀጥሉ። ስም አሁን እየሰማ እየተካሄደ ያለው አንድ ሰው ብቻ መድረኩን ተቆጣጥሮት ሰባት ሆኖ ነው ያለው። ስለዚህ ተጠያቂና ጥሩ መልስ ሰጪ፣ ጽጌ ያልገባው ጠያቂ እሱ ጥሩ መልስ ሰጪ አይነት ነገር ነው። እኔ የምጠይቀው አቋሙን እንዲያስረዳኝ እኔ ደግሞ አቋሜን እንዳስረዳው ነው እንጂ እኔ ጠያቂና እሱ የመድረክ ሰባኪ እንዲሆን አይደለም። እናንተ ግን እንደዛ ነው እያደረጋችሁ ያላችሁ። ይቀጥሉ፣ ወደ ርዕሱ ይመለሱ። ወደ ርዕሱ ይግቡና ቀጣይ ዙር ላይ ያገባድዳለሁ። እሺ አኬ፣ አንተ እየተቀባበላችሁ የሚል ነገር ሲናገሩ የነበሩት ምናልባት ዳኛ የለም እንዴ ስለማልሞብኛል የሚል ነገር ቆይ ተው፣ ሁለታችሁም ስፒሮስም እንዳታወሩ ይቀጥሉ። አሁን ይኸውልህ የተሰጠኝ ደቂቃ ስንት ነው? ምን አሉ? ደቂቃዬ ስንት ነው? ከሀያ ነው አሁን አምስት ደቂቃ ከዛ አምስት ደቂቃ አይበዛም። ሶስት ደቂቃ እንነጋገር። እናንተ አንተ እኮ 15 ደቂቃ በላይ ተናግረሃል። እየቆጠርኩ ነበረ። በቃ ከአሁን በኋላ ሶስት ደቂቃ እየተሰጠን እናወራ። ይቀጥሉ። በሶስት ደቂቃ ውስጥ በፍጹም አምስት ደቂቃ የተሰጠኝን እጠቀምበትና ከዚያ በኋላ ግን ሶስት ደቂቃ የሚሆን ምን አሉኝ? ይኸውልህ አሁን ቀጥሉ። እኔ መጽሐፍ ቅዱስ እንደሚናገረው ቤተ ክርስቲያንም በታሪክ ወጥ በሆነ እንዳስቀመጠችው መስቀልን አትናቴዎስም አለ፣ ባስሊዮስም አለ፣ ቄርሎስ ዮሐንስ አፈወርቅም አለ። እነዚህ አባቶች ከመጽሐፍ ቅዱስ ወጣ ካሉ አልቀበላቸውም፣ ከመጽሐፍ ቅዱስ ውስጥ ደግሞ በጤናማ ሁኔታ የገለጹትን ደግሞ እቀበላለሁ። ምክንያቱም በእውቀታቸው በብስለታቸው የተናገሩት ነገር አንዱ ደካማ አንዱ ጠንካራ ሊሆን ስለሚችል ይሄንን እቀበላለሁ። ሐዋርያት የተናገሩት ግን ይሄ ደካማ ነው፣ ይሄ ጠንካራ ነው፣ ይሄ ትክክል ነው፣ ይሄ አይደለም ተብሎ የሚሸራረፍ ስላልሆነ እንዳለ በወጥነቱ እቀበለዋለሁ። ባይገበኝም እንኳን እነርሱ እውነት አድርገው የጻፉት ስለሆነ በሚገባ እውነት ነው ብዬ ነው የምቀበለው። የሐዋርያትን መጽሐፍ የሐዲስ ኪዳን ማለት ነው፣ የነቢያትን ብሉይ ኪዳን እንደዚሁ። ስለዚህ እነገሌ ስግደት ይገባዋል፣ ስንተኛ ስንነሳ፣ ጫማ ስናደርግ ስናወልቅ፣ መስቀልን እንዲህ አድርጉት ብለዋል የምትለው ነገር ቅብብሎሽ በለው ምንም በለው ሐዋርያት ላይ ካልተገኘ
አትናኪዎስ በፈጠራ ወይም ደግሞ ባስሊዮስ በፈጠራ ያመጣው የራሱ ሐሳብና ምኞት እንጂ የሐዋርያት ትምህርት አድርጌ አልቀበለውም። በመንገድ ላይ ጣልቃ የገባ የስህተት ትምህርት አድርጌ ነው የምቀበለው። እኔ መስቀልን የምቀበለው አንደኛ ኢየሱስ ክርስቶስ የሞተበት ደሙን ያፈሰሰበት የተሰዋበት ኢየሱስ እኔን በመስቀሉ ደሙን አፍስሶ የዳንሁበት ደም አለ እዚያ ላይ። ስለዚህ ዓለም ኢየሱስ ክርስቶስን እንደዚያ ቢያደርገውም የተሰቀለበት መስቀል ጌታዬ የሞተበት መስቀል በአርማነት በጀንብ ይዘው በቤተ ክርስቲያንን ባስቀምጠው በቤቴን ባስቀምጠው ኢየሱስ ክርስቶስ የሞተበት ነው ብዬ የምሰብክበት መልእክት ማስተላለፊያ እንጂ ቅዱስ መስቀል ስለሆነ ደሙ የቀደሰው ስለሆነ ልሰግድለት የሚገባ ነው፣ አጋንንት ያርቃል ወይም ቤዛ ነው ብዬ አላደርገውም፣ አይሞከርም። ብዙ ጊዜ ስለ መስቀል እንነጋገር ሲባል አይ ስለ እሱ አልሄድንም፣ እሱን አልነካንም። መፍራቱን አቁሙና የምንሰግድለት በዚህ ምክንያት ነው፣ ቤዛ ያልነው በዚህ ምክንያት ነው። መስቀል ከሆነ መስቀል ነው፣ የመስቀል ጉዳይ ሁሉም ተዳሶ መነጋገር አለብን። በቃ አሁን እናንተ የትም ቦታ ላይ ይነሳ፣ የትም ቦታ ላይ ክብር ያግኝ፣ እናንተ ከተቀበላችሁት የተቀበላችሁበትን እስከ ጥግ ድረስ መናገር ግዴታችሁ ነው። እሱን አላልንም እሱን አልሸርንም ብላችሁ መፍራት የለባችሁም። እውነቱን እንነጋገር፣ ህዝብ ይወቅ፣ ህዝብ ይስማ። እናንተ በዚህ መድረክ ላይ ብትሸፋፍኑት እኔ በሌላ መድረክ ላይ እናገረዋለሁ፣ ምን ችግር አለ? ግን እኔና እናንተ ተግባብተን እስካለንበት ድረስ በዚህ ቦታ ላይ መስቀልን ኦርቶዶክስ እንዴት ታምነዋለች? አሁን ቅድም አንተ 13ቱ ህማማተ መስቀልን ራሷ ቤተ ክርስቲያኒቱ አሳትማ እያሰራጨች ገበያ ላይ እያዋለች ሊሆንም ላይሆንም ይችላል ምናምን ብለህ ድክምክምክምክም አደረገው። ለምን? የምትቀበለው ከሆነ ተቀበለው፣ የማትቀበለው ከሆነ እንደኔ ተሐድሶ ሆነ ተቃወመው። ሀቁ ይሄ ነው። አለበለዚያ ግን እንዴት አድርጌ የጎንዮሽ ስትሄድብኝ እንዴት ነው ታግሽ ዝም የምልህ? እና መስቀሉን እንነጋገር ከተባለ የመስቀል ቃል በመጽሐፍ ቅዱስ እምን እምን ቦታ ላይ እንደተጠቀሰ አውዱን ጠብቀን መተርጎም አለብን። አንዳንዶቹ እኮ መስቀሌን ተሸክሞ የማይከተለኝ ብሏል ጌታና ይኸው በአንገታችን አስረን እንከተለዋለን ብለው መስቀልን በአንገት ማሰር ኢየሱስ የተናገረው ጥቅስ ነው ብለው የተሳሳተ ጥቅስ ጠቅሰዋል። ይሄ ከአውዱ አንጻር ምንድን ነው? እንዴት ነው? ነው ወይ እንዴ? እኔም እኮ ንጹህ ኦርቶዶክስ ነኝ። አሁንም ወደፊትም እናንተ አይደለም ብላችሁ ብትሞግቱ እንዲሁም ያይደላችሁ እናንተ ናችሁ ብዬ ነው የምሞግተው። ስለዚህ እውነቱን ፍርጥርጥ አድርገን ስለ መስቀል ከተነጋገር እውነቱን እስከ ጥግ ድረስ መነጋገር በመግባባት በመደማመጥ ጊዜ ተሰጥቷል። ስለ ድንግል ማርያም ስንነጋገር ክብሯን ታላቅነቷንና ማንነቷን ፍጹም ሰው መሆኗን መነጋገር እንዲሁ በዚህ መንገድ እንሂድ ካልችሁ እኔም ፕሮግራማችሁን እያየሁ በእንግድነት እመጣለሁ። እናንተ ወደ እኔ ብትመጡ በእንግድነት እቀበላችኋለሁ። በግልጽነት እንወያያለን። ሐቁና እውነቱ ይህ ነው። በራሱ ጣልቃ ገብነት አትናቴዎስም ሆነ ባስሊዮስ የሆነ ነገር ቢናገሩ፣ ለምሳሌ አትናቴዎስ እንደ ማስረጃ ልናገርና ልጨርስ፣ እዚያ በኋላ እናንተ ተናገሩ፣ ዝም ብዬ ነው የማዳምጠው። አትናቴዎስ ኦ ወልድ ክላህ ከመዛሃመ ወበል ኤለም አስላማ ሰበቅታኝ ቆየኝ ወልድ ሆይ እንደታመመ ሰው ሁን አሰምተ ጩህ ብሎ ኢየሱስ ክርስቶስን ራሱ አትናቴዎስ በራሱ ዘመን አሰምተ ጩህልኝ፣ ልክ ሳሊለነ ቅድስት እንደምንለው አሰምተ ጩህልኝ ብሎ ኢየሱስ ክርስቶስን አማላጅ አድርጎ ባቆመበት በዚያው አንደበቱ ሰንበትን ሲናገር በቅዳሴ በጻፈው ላይ ነው ሁለቱም ቃል ያለው። ሰንበት እንደ አብ ታላቅ ናት፣ እንደ ወልድ የከበረች ናት፣ እንደ መንፈስ ቅዱስ ደግሞ ለዘላለም የምትኖር ናት አለ። ሰንበት እሁድ ቀን ስድስት ሆኗል። አምስት ደቂቃ አልፏል። ጨርሻለሁ። እውነተው ግን ይሄ ነው። ስለዚህ አትናቴዎስን የምቀበልበትና የማልቀበልበት አለ። እንደ መጽሐፍ ቅዱስ ሲናገር እቀበለዋለሁ፣ ሲሳሳት ደግሞ አልቀበለውም ማለት ነው። አመሰግናለሁ። እሺ፣ ከ26 ከሆነ ቆይቷል። ስቢሮስ ቆይቷል። አንድ ከ27 ይሁንና ትጀምራለህ። እስከዛ አንድ ነገር ልበል። ከታች እንዳያችሁት አምስት ደቂቃ ሙሉ ሀሳብ እንትን ሳንል እንደ ልባቸው እንዲናገሩ ትተናል እኛ ጋር። ይሄንን ከኛ እንድትማሩ ለምን እገሌ ተናገር ብላችሁ አንድን ሰው አንተ ዳኛ የለም እንዴ? ሶስታችሁ እኮ ስለ እኔ አጀንዳ ነው ይዛችሁ ያላችሁ።
እገሌ ተናገር ብለህ ዳኛው የፕሮግራሙ ባለቤት አሁን እኔ እገሌ ብቻ ይህን ነኝ ያህል ደቂቃ የምናገረው? አሁን ተሰጥቷል ከሀያ ተናገር ሰባት ለምን አትለው? በቃ ከሀያ ሰባት ሆኗል። አሁን አረ ቆይ እኔ አሁን ምንድን ነው ያልኩት? እኛ ቆይ ቆይ ስንገባ ሌሎች አትፈተው ጋር እንደዚህ ተውን ነው እኮ ያልኩት። ሌላ መጥፎ አትፈተው ነገር አላልኩም። ከሀያ ሰባት ሆነ ልቀጥል። እሺ በደንብ አድርጋችሁ ስሙ ጋይስ። እንግዲህ አሁንም አስተማሪው የሚናገሩት ነገር ምንድን ነው? የቤተ ክርስቲያን አባቶችን እንደው ከመጽሐፍ ቅዱስ ከዛው ጠቅሶ እስከተናገሩ ድረስ ብቻ እቀበላለሁ፣ የምቀበለውም አለ የማልቀበለውም አለ አይነት ነገሮችን ተናግረዋል። ከቤተክርስቲያን አባቶች ጋር በተያያዘ ቅድም የነገርኳቸው በጣም መሰረታዊ የሆነ ነገር አለ። ይህም ምንድን ነው? የሐዲስ ኪዳንን መጽሐፍት ለምሳሌ አልኩኝ። አሁን አልነኩትም፣ ራሱ አንዲት ማስረጃ አምጡ ብዬ ነበር፣ ቼክም አላደረጉትም። ኦኬ፣ ዞር ብሎም አላዩትም። እኔ ሁለት ራሱ ጠይቄ አላጨናንቅም፣ ሰውን አንዲት ብቻ ነው የምጠይቀው፣ እንዲጨናነቁብኝም ስለማልፈልግ አንዲት ማስረጃ ነው የምጠይቀው። አያመጡም። ኦኬ፣ 27ቱ የሐዲስ ኪዳን መጽሐፍት ከማቴዎስ እስከ ራእይ ከቅዱስ አትናቴዎስ በፊት በዚህ መልኩ 27ቱን ማንን ጨምሮ ዮሐንስ ራእይንም ጨምሮ ያስቀመጠ አንድም ሰው የለም። ኦኬ፣ ወደ ሐዲስ ኪዳን መጽሐፍት ሄዳችሁ ስትመለከቱ የሐዲስ ኪዳን መጽሐፍት 27 ናቸው ብሎ ቁጥር ያስቀመጠ የለም። በሐዲስ ኪዳን መጽሐፍት ላይ ሐዲስ ኪዳን መጽሐፍት ላይ እንደዚህ ነገር አለመኖራቸው በቃ ከሌለ እኔ አትናቴዎስን አልቀበልም ልንል ነው? ካልተቀበልን ገና ከጅምሩ ማንንም አንቀበልም፣ የሐዲስ ኪዳን መጽሐፍንም አንቀበልም ማለት ነው። ገና ከጅምሩ መጽሐፍ ቅዱሱም አይኖረንም። ከአባቶች ጋር በተያያዘ የተለያዩ ትምህርቶች ላይ የተለያዩ እይታዎች ሊሰጡ ይችላሉ። ዶግማቲክ ትምህርቶች ላይ ሳይሆን ከትምህርቶች አንጻር አንዳንድ ጉዳዮች ላይ ዶግማ ያልሆኑ ትምህርቶች ላይ ማለት ነው እይታዎች ይቀመጣሉ አንዳንዴ። ለምሳሌ ከእነሱ ውስጥ አንዱ የመጽሐፍ ቅዱስ ቀኖና ነው። የመጽሐፍ ቅዱስ ቀኖና ላይ ለምሳሌ የሐዲስ ኪዳን መጽሐፍ ቅዱስ ቀኖና ድምፅ ይሰማል? ይሰማል። ከሀያ ስምንት ወዲያውኑ ነው የተቋረጠው። ከሀያ ስምንት እሺ፣ የኔ ነበር የተቋረጠው ወይስ ሁሉም ተቋርጦ ነው? ሁሉም እኔ ጋር ተቋርጦ ነበር እንዳለ። ሀያ ስምንት ስል ተቋርጦ ነበር። ኦኬ፣ እኔ ደግሞ ከኔ ብቻ መስሎኝ ነበር። ለማንኛውም ልቀጥል። እሺ፣ ልቀጥል። ይሰማል አይደል? ድምፅ ይሰማል? አሁን ይሰማል። ከሰላሳ ነው። ቀጥል። እሺ፣ እንዳትረሱ ጋይስ ቅዱስ አትናቴዎስ ከማቴዎስ እስከ ራእይ ያለውን የመጽሐፍ ቅዱስ ቀኖና ሲያስቀምጥ ከሱ በፊት የነበሩ አባቶች በዚህ መልኩ ከማቴዎስ እስከ ራእይ ድረስ እንዳትረሱ፣ እስከ ምን እስከ ራእይ ድረስ ሙሉን እነዚህን የሐዲስ ኪዳን መጽሐፍት ያስቀመጠ ማንም የለም። ምንድን ነው የሐዲስ ኪዳን መጽሐፍት ውስጥ 27 የሐዲስ ኪዳን መጽሐፍት አሉ ብሎ የሚቆጠር መጽሐፍ አንድም የለም። ያ ማለት ግን የሐዲስ ኪዳን መጽሐፍት ውስጥ የለም ማለት ግን ትምህርቱ ልክ አይደለም አያስብለውም። አሁን እኛ አስተማሪ ግን እንደዚህ አይነት አስተላለፍ ነው ሲያልፍ የምንመለከተው። ለማንኛውም እሱ እንዳለ ሆኖ እንያዘውና ምን ብያችኋለሁ፣ የተለያዩ አባቶች አንዳንድ ትምህርቶች ላይ ዶግማ ያልሆኑ ትምህርቶች ላይ እይታዎቻቸውን ያስቀምጣሉ። ለምሳሌ የሐዲስ ኪዳን መጽሐፍ ቅዱስ ቀኖና ላይ የሐዲስ ኪዳን መጽሐፍት ቀኖና ላይ የተለያዩ እይታዎች ይቀመጡ ነበረ። አንዳንዱ ለምሳሌ ዮሐንስ ራእይን ያወጣል፣ አንዳንዱ ከጴጥሮስ መልእክታት ውስጥ የለም ይሄ የሐዲስ ኪዳን መጽሐፍት ውስጥ አይካትትም ብሎ ያወጣቸዋል። ኦኬ፣ የተለያዩ ብቻ እንደነዚህ አይነት የተለያዩ እይታዎች ይሰጡ ነበረ። ኦኬ፣ እንደዚህ አይነት የተለያዩ እይታዎች ይሰጣሉ። አዎ፣ ወደ መስቀል ስትመጡ ግን በጣም በሚያስገርም ሁኔታ ሁሉም አባቶች ተመሳሳይ የሆነ ምንድን ያላቸው እይታ ነው ያላቸው። አንድ አባት አይጠቅሱም። እኔ አንዲት ነው ማስረጃም ጠቅሰው ለጠየኳቸው ጥያቄዎች ሁሉ አንዲት መልስ እንኳን አይመልሱም። የተናገሩት ነገር ግን እንዳለ ምን አይነት ነገር ነበር? ምናልባት እንግዲህ አስተውላችኋል ብዬ ተስፋ አደርጋለሁ። ይሄ እንደዚህ ሆኖ ይሄ በዚህ ወጥቶ ይሄ በዚህ ገብቶ እንዲሁ ዝም ብሎ ብቻ አንዳንድ እንዲሁ እንደዚህ ቢሆን ይሻላል አይነት ነገሮችን ብቻ ነው ሲያስቀምጠው የምንመለከተው። እኛ እያልን ያለ ነው በክርስቶስ ኢየሱስ ደም መስቀሉ ተቀድሷል። መስቀሉ መቀደሱ ብቻ ሳይሆን በመስቀል ምልክት እያደረጉ ማማተብና መስቀልን መያዝ እርሱ ከጥንትም ጀምሮ ከሐዋርያት ጀምሮ በኢርሳል ውስጥ በቃል ትምህርት ተላልፎ ነበረ። ለእሱ ማንን ጠቅሰናል? ቅዱስ ባሲሊዮስ ኦን ሆሊ ስፒሪት ላይ በእንተ መንፈስ ቅዱስ ላይ ይህንን ነገር አስቀምጦታል የሚል ነገር እናስቀምጠናል። ሰው ቅዱስ ባሲሊዮስ ይህን ነገር ሲናገር ፍሮም ኖዌር እንዲሁ ዝም ብሎ ብድግ ብሎ ብቻ እሱ በነበረበት ዘመን ላይ እንዲሁ የተናገረው ሳይሆን በእርሱና በቅዱስ ባሲሊዮስና በሐዋርያት ዘመን መካከል ያለ ምን አለ
ዘመን አለ። በዛ ዘመን ውስጥም ስለ ቅዱስ መስቀል ሁሌም የተነገረ ነው። ለምሳሌ እንደነ ጠርጡለስ ያሉትና አባቶች ሊቃውንት እንደተጠቀሰ ማለት ነው። ኦኬ፣ መለስ ስላደርጋችሁ ሰው የመስቀል ትምህርት በዘመናት ሁሉ በዚህ መልኩ ክብር እንዳለው የሚያሳይ ከሆነ የሆነ ሰዓት ላይ መለስ ብለን አይ አይደለም ብለን ልንቃወም አንችልም። በጣም የሚያስቀው ነገር ግን መጽሐፍ ቅዱስ ብቻ አሁን እኚህ አስተማሪ መጽሐፍ ቅዱስ ብቻ መጽሐፍ ቅዱስ ብቻ እያሉን አይደለ? መጽሐፍ ቅዱስ ብቻ ብሎ የጀመረው ማርቲን ሉተር ራሱ አልኳችሁ፣ ምን ብሎ የጀመረው እንዳትረሱ ጋይስ፣ ማርቲን ሉተር መጽሐፍ ቅዱስ ብቻ ብሎ የጀመረው ሰው ምን ብሎ አልኳችሁ? ሆሊ ክሮስ፣ ቅዱስ መስቀል። ኦኬ፣ ስሞል ካቴኪዝም ላይ ኦን ዴይሊ ፕሬየር ላይ የዕለት የዕለት ቀን ጸሎት ላይ ምን ብሎ ይናገራል? ዩ ሻል ብለስ ዩር ሰልፍ ዊት ደ ሆሊ ክሮስ ብሎ የሚናገረው በቅዱስ መስቀል ራስን ተባርካለህ ብሎ ይናገራል። በጣም የሚያስገርሙ ትልቁ ሪፎርመር እንደዛ ብሎ ይናገራል። ትንንሾቹ ደግሞ ተሐድሶች አሁን ይመጡና ምን ይሉናል አልኳችሁ? አይ እንደዚህ የሚል መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱስ ላይ ቃል በቃል መቀመጥ አለበት ያሉት ሲጀመር ማን ነው? ከየት አመጡት ይህንን ተረት? ይሄ እኮ ተረት ነው። መጽሐፍ ቅዱስ ላይ ግዴታ ቃል በቃል እንደነዚህ ነገሮች መቀመጥ አለባቸው፣ ካልተቀመጡ መጽሐፍ ቅዱስ ላይ አያስፈልጉም ማለት ነው የሚለው ትምህርት ራሱ ተረት ነው ያልኳችሁ ጋይስ። ተረት አይደለም ካሉ ግን እስቲ መጽሐፍ ቅዱስ ላይ ካልተጻፈ እንዳትቀበሉ የሚል አንድ ጥቅስ ብቻ ያሳዩን። ቃል በቃል አይደለም እንደው እንደዚህ የሚመስል ትምህርት ራሱ ካለ መጽሐፍ ቅዱስ ላይ አንዲት ብቻ ማስረጃ፣ አሁንም ህወው ሁሌ የምንጠይቀው አንዲት ማስረጃ ብቻ ነው፣ ሁለት እንኳን አይደለም። የሆነ ሰዓት ላይ ቅዱስ አትናቴዎስ እንዲህ ብሏል፣ እንደው በመስቀል ላይ ሆኖ አማላጅነቱን አሳይቷል ምናምን አሉ። ተመልከቷን ወዴት እንደሄዱ ወደ አማላጅነት ርዕስ፣ እኛ ወደዛ እንድንቀይሶ ማለት ነው፣ ርዕሱ እንዲቀየር ስለ አማላጅነት ደግሞ ገቡ። አሁን ርዕሱ እሱ ነው። መጀመሪያ ደረጃ አማላጅ የሚለውን ቃል አልተጠቀመውም ቅዱስ አትናቴዎስ። ሲቀጥል ቅዱስ አትናቴዎስ ራሱን የጻፈው ብዬም አላምንም እኔ። ለምሳሌ ፐርሰናሊ ያገኙት ኬት ነው? ከቅዳሴ አትናቴዎስ ነው። አሁን ቅድም ራሱ በነበረው ቅድም ሲናገሩ ብለው ነበር፣ ቅዳሴ አትናቴዎስ የሚባለውን ግን አትናቴዎስ እንደጻፈው ራሱ እንደማያምኑ ሲናገሩ ነበር ቅድም። ለራሳቸው ግን የሆነ ማስረጃ ሊጠቅሱ ሲፈልጉም ከዚሁ ከኮቴተ ቁርባን ዘቅዱስ አትናቴዎስ ላይ ይጠቅሱና ምን ይላሉ? ልክ ቅዱስ አትናቴዎስ እንደተናገረ አድርገው ደግሞ ያስቀምጡታል። ኦኬ በጣም የሚያስቀው ግን አትናቴዎስ እኔ ጽፉታ ይላል አምንም አጠቃልል ከሰላሳ አምስት ብሏል አጠቃልል። እሺ ሳጠቃልለው የመስቀል ትምህርት መስቀል መሰዊያ እንደሆነ ሁለት ሁላችንም አምንናል። እኔም እንግዲህ እኛ አስተማሪም አምነዋል። መሰዊያ እንደሆነ የክርስቶስ ደም የፈሰሰበት እንደሆነ በብሉይ ኪዳን የነበረው እንግዲህ ቅድስተ ቅዱሳን ይባላል ተብሏል። ሰው ቅድስተ ቅዱሳን ከተባለ በክብር ከእርሶ ጋር አንድ አይነት ነው ብለዋል። እኔ አንድ አይነት ነው ብዬ አላምንም። በክብር እጅጉን ይበልጣል ብያለሁ። ምክንያቱም የነካው ደም የኖርማል ዝም ብሎ የአንድ ደም ወይም የአንድ ወይፈን ደም ሳይሆን የኢየሱስ ክርስቶስ ደም ስለነካው እጅጉን ይከብራል ብዬ ስለማምን በእጅጉ ይከብራል እላለሁ። እኔ ግን በእሳቸው ራሱ እንሂድ ብንል የብሉይ ኪዳኑ መሰዊያ ምን ተብሏል? ቅድስተ ቅዱሳን። ስለዚህ አዲስ ኪዳኑ ምንድን ነው? ቅድስተ ቅዱሳን ነው። በክብር እኩል ናቸው ስላሉ ማለት ነው። ስለዚህ አፍተሩን በራሳቸው አንደበትም ምኑን መስክረዋል? ቅድስተ ቅዱሳን ቅዱስ መሆኑን መስክረዋል። በማርቲን ሉተር ትምህርት ብያቸዋል። የፕሮቴስታንት መስራች ሳይቀር ከሱም ጭምር የጠቀሰው ክርስቲያን አባቶችን ብቻ ሳይሆን ፕሮቴስታንቶችንም ጭምር ጠቅሰን ከዚህ አንጻር የመስቀልን ነገር ማሳየት እንችላለን። ከዚህ በተረፈ ግን የሌለ ርዕስ ውስጥ ሳይገባ እንዲሁ ሌላ ነገር እየጠቃቀሱ እንዴት ወደዚህ ወደዛ ሲሉ ማየት የተለመዱ ናል። ኤልስ መቀጠል ይችላሉ። ደቂቃውን ግን አጠር ብናደርገው ተንዛዛ ስፒሩሲ። ኦኬ ኦኬ። አሁን መጽሐፍ ቅዱስ ብቻ ብለዋል። እሱን ከየት ነው ያገኙት? ቅድም ኦኬ አክሊል ስፒሩሲ በዚሁ ላይ እንቀጥል በዚሁ ትቀጥላላችሁ። እሺ የጠየኳቸውን ጥያቄ ስላለ እሱን እስቲ መልስ ካላችሁ ህዝቡ የሚሰማቸው። ኦኬ አንዲት ማስረጃ ያለው ብዙ የጠየኳቸው ጥያቄ አንድ ቆይ፣ ከነዛ ውስጥ ሁሉንም ባይሆን እንኳን አሁን አንዲቷን እንኳን ይመልሱልን ስለሚችል ትንሽ ደቂቃ ሶስት ደቂቃ እየሰጠህን ይቀጥሉ። ዝም ቢሆን አሁን ይቀጥሉ። 37 አሁን ነው የሆነው። ይቀጥሉ። ለእኔ ነው መልካም ጥያቄ አላችሁ ብትጠይቁኝ፣ ወይስ ዝም ብዬ ራሴ ልናገር? እንዴ ኧረ ጉድ ፈላ። ጥያቄ አላችሁ የምትጠይቁኝ? ይሄ ሁሉ የጠየኩት ጥያቄ ምንድን ነው? ወይስ ጥያቄ አይደል? የግል የየራሳችሁ ውይይት ነው ያደረጋችሁትኝ እንጂ ጽጌ ስማ አንደኛ ሁለተኛ ብላችሁ ጥያቄ አላቀረባችሁልኝም። ጽጌን የምጠይቀው ተባለና ቀረ። ራሳችሁ በራሳችሁ ነው ያወራችሁት። አይደለም እርስ በርሳችን አላወራንም። ሲጀመር ስፒሮስ አላወራም፣ እኔ ብቻ ነኝ ያወራሁት።
ተመልከቱ ጋይስ፣ አሁን ደግሞ እርስ በርስ ነው ያወራችሁት ነው እሱንማ የሚል ይኸውልህ አብራራህ እንጂ ለራስህ ለእኔ አልጠየከኝም። ስለዚህ ኦኬ በቃ ሰው ጥያቄውን ድገምለት። ጥሩ ነው የራስህን አብራራ ለእኔ ተጠይቀን አሁን ጊዜው የእኔ ነው ይበቃል። ወደ ጥያቄና መልስ እንግባ። ይኸውልህ ወደ ጥያቄና መልስ ጥያቄና መልስ በቃ እሺ፣ ወደ ጥያቄና መልስ እንግባ። ልጠይቁት ካነሱት ሀሳብ ውስጥ አንዱ ቅዱስ ባስሌዎስ እንደዛ ብሎ ቢናገርም እንግዲህ በመስቀል ምልክት ማድረግ ከሐዋርያት በኦራል ትራዲሽን መልክ እንደዚህ በቃል ትውፊት መልክ ተቀብለነዋል የሚል ነገር ሲያስቀምጥ እሱ አላላ አላለ አንድ ሰው ነው በቃ አልቀበልም መጽሐፍ ቅዱስ ላይ ካልተጻፈ የሚል ነገርን አስቀምጧል። ከመጽሐፍ ቅዱስ ካልጠቀሰ አልቀበልም ብለዋል። ኦኬ ቅዱሳትን እንግዲህ 27ቱን የአዲስ ኪዳን መጽሐፍት ከማቴዎስ እስከ ራእይ ያለውን ለመጀመሪያ ጊዜ በቀኑና መልክ ያስቀመጠው ቅዱስ አትናቴዎስ ነው። በፌስታል ሌተሩ ላይ በፋሲካው ጦማር ላይ 39ኙን የሐዲስ ኪዳን መጽሐፍት ያስቀምጣል። ከዛ በፊት ያስቀመጠ አንድ ሰው አለ ወይ? በቀኑና መልክ ያስቀመጠ አንድ ብቻ ነው የጠየቅኩት። አንዲት ሰው ካለ አባት ሊሆን ይችላል፣ ሊቅ ሊሆን ይችላል። አንድ አባት ካለ ይንገሩኝ፣ ከሌለ ግን ምን ልጠይቆት ነው? አያይ የለም ካሉኝ ግን እግረ መንገዶትን የሚመልሱት መልስ ምንድን ነው? መጽሐፍ ቅዱስ ላይ እንግዲህ 27 የሐዲስ ኪዳን መጽሐፍት ብሎ ስለማይዘረዝር ከመጽሐፍ ቅዱስ ጠቅሶ አይደለም እንደዛ ብሎ የተናገረው። ኦኬ ወይም ደግሞ የአትናቴዎስን ስለተቀበሉ አትናቴዎስ ከየትኛው መጽሐፍ ቅዱስ ላይ ጠቅሶ ነው ይህን የተናገረው? ከአትናቴዎስ በፊት ይህን የተናገረ ካለ አንድ አባት ግን ይንገሩኝ። አንድ አባት አትናቴዎስ ባስቀመጠው መልኩ 27ቱን የአዲስ ኪዳን መጽሐፍት ለምሳሌ ከማቴዎስ እስከ ራእይ ድረስ ያለውን ማለት ነው ያስቀመጠ ከእርሱ በፊት አንድ አባት ካለ ይንገሩኝ፣ አለ ወይም የለም የሚለውን ማለት ካለ ስሙን ይጠቅሱ ይነግሩኛል፣ የምን መጽሐፍ ላይ እንደተናገሩ ይናገራሉ። ከሌለ ግን አትናቴዎስ ከየትኛው የመጽሐፍ ቅዱስ ክፍል ላይ ጠቅሶ ነው እነዚህ መጽሐፍቶች የዘረዘረው? መልካም አመሰግናለሁ። አትናቴዎስ ሲጀመር እነዚህን መጽሐፍቶች ለመሰብሰብ ጥቅስ አያስፈልገውም። የተጻፉ መጽሐፍቶች እንዳሉ ያውቃል። በየሀገሩ የተበታተኑ ለተጻፉበት አገር ብቻ አገልግሎት እየሰጡ እንዳሉ ይህንን ያውቃል። አትናቴዎስ ይህንን እነዚህን መጽሐፍቶች ለመሰብሰብ ሲያቅድ አንዱ ዋነኛው ምክንያቱ አሪዎስ በጊዜው ክፉ ትምህርት ይዞ ስለተነሳ እንዳይበክላቸውና የአሪዎስ የክደትና የኑፋቄ ጽሑፎች ቦታ እንዳይይዙ እሱን ለመቅደም ነው። ስለዚህ ደቀ መዛሙርትን ወደ የተጻፉበት ሀገር የጳውሎስ መልእክታትም ሌሎች መልእክታት ወደ ያሉበት ሀገር ያዳምጠኝ የቤተ ክርስቲያን ታሪክ ይኸውልህ እነ ፕሮፌሰር ሉሊየ መላኩ የጻፉትን የቤተ ክርስቲያን ታሪክ መጽሐፍት ማየት ይቻላል። ማስረጃ የነ ሉሊየ ያድርጉልኝ። አሁን እዚህ ይቅርታ ያድርጉልኝ። ያው ጥያቄና መልስ ስለሆነ አንዳንድ ጊዜ እንደዚህ እያቆምን ምናምን እንጠያይቃለን። አታቋርጠኝ ይኸውልህ ይኸውልህ አዳምጠኝ፣ አታቋርጠኝ። ስጨርስ በራስህ ጊዜ ብቻ ነው የመናገር መብት ያለህ። አሁን ጥያቄና መልስ ስለሆነ ነው አሁን የላይቭ ጥያቄና መልስ አይደለም። 3 ደቂቃ ተሰጥቶሃል ተብዬ ጊዜን አታባክንብኝ። እየሰሙ አይደለም እኛን ግን አንዴ ይቅርታ ያድርጉልኝ። በደንብ እየሰማችሁ ነው የእኔ ጥያቄ ይሄኛው 3 ደቂቃ ቆይ ስሙኛ። ጥያቄውን ቢሆን እኮ በተሰጠኝ ጊዜ ነው መናገር ያለብኝ እንጂ ጣልቃ እየገባህ እንድትሞግተኝ አይደለም። እኔ የተሳሳትኩት ካለ እንደሱ አይደለም እንዲህ ነው ብለህ በራስህ ጊዜ ታስተካክላለህ። እንዴ ምንድን ነው የውይይት እንትን እንትላላሉ መሰለኝ። ጥያቄና አይደለም የውይይት ህግ እያበላሻችሁ ነው። ይኸውልህ በተሰጠ እንዲህ አይነት ውይይቶች አመሰግናለሁ። እንግዲህ በቃ እናንተ ተወያዩበት፣ እናንተ ብትወያዩበት ይሻላል። እኔን መስማትም ማስጨረስም ፍላጎቱ የላችሁም። ጥያቄና መልስ ቢሆን ነበረ። ጥያቄና መልስ ቢሆንም እኮ ለመልስ መስጠት ይህን ያህል ደቂቃ ለመባል ግዴታ ነው። ማስረጃ ነው እኮ የጠየቀው። ማስረጃ ብቻ እኮ ነው የጠየቁት። ማስረጃውን እያስቀመጡ ማስረጃ ካላቀረብኩልህ ማስረጃ ማቅረብ ነበረብህ ብለህ በራስህ ጊዜ ትመልሰዋለህ። በእኔ ጊዜ አይደለም። ለምን ማስረጃ ካላቀረብኩ በማስታወሻ ይዘህ ትቆይና ይኸውልህ ማስረጃ ካላቀረብኩ በማስታወሻ ይዘህ ትቆይና እንዲህ እንዲህ ባለማቅረብህ ትምህርት ውድቅ ነው ብለህ በራስህ ጊዜ እኮ መመለስ ትችላለህ። ይቀጥሉና ሁለት እንደዛ ከሆነ ይኸው
አስፒሮስ እንደዚህ ከሆነ ለጥያቄና መልስ ሲሆን ሁለት ሁለት ደቂቃ እየሰጠን እንመላለስ፣ ወይ ደግሞ ኦኬ ሁለት ደቂቃ ከአርባ ሁለት ነው ይቀጥሉ። ሄደዋል ሁለት ደቂቃውን ከእንደ ችግር ተጠቅመዋል የለም እኮ ግን ከእንደገና ይቀጥሉ እንሰጣቸዋለን። ያጠቃሉ ሁለት ደቂቃ ሀሳቡን ይቀጥሉ። ያጠቃሉ መልሶት ላይ ሀሳቡትን ያጠቃሉ። ደግሞ አትናቴዎስ ብቻውን አይደለም መጻሕፍቶቹን የሰበሰባቸው። በጊዜው የመጀመሪያ ቀዳሚ ሆኖ ይህን ስራ ሰራ እና ከዚያ በኋላ እነዚህን መጻሕፍቶች በአንድ ላይ ጠርዞ አዘጋጅቶ የፋሲካን በዓል ምክንያት በማድረግ መጻሕፍቶቹን ለአምሳ አብያተ ክርስቲያናት መሪዎች ላከ። እነዚህ አባቶች እንደ ዓለም አቀፍ ስብሰባ አድርገው አንዴ በካርቴጅ ሌላ ጊዜ ደግሞ በቅርጣግና በጣም ሰፊ ጊዜ ወስደው በደንብ አድርገው አይተው መርምረው የጎደለ ካለ የቀረ ካለም ይፈለግና እንዲጨመር እዚህ ውስጥ ከተሰበሰቡ ስህተት ካለም እንዲወጣ ብሎ እድሉን አመቻችቶ መድረኩን ሰጥቶ እነዚህ አባቶች መረመሩ። ሌሎቹን የጎደሉትን ግን ማግኘት አልተቻለም። ከዚያ ያሉት 27ቱ ብቻ ለአገልግሎት እንዲውሉ ቤተክርስቲያን ያን ጊዜ ወሰነች፣ 27ቱን የብሉይ ኪዳንን 39 በመጨመር። ከዚያ በተረፈ ግን የለም ብትሉኝ ሌላ የለም አይወጣኝም። የሐዲስ ኪዳን መጻሕፍት እጅግ በርካታ እንደነበሩ እኔ ማስረጃ አለኝ። ምክንያቱም ሐዋርያው ቅዱስ ጳውሎስ መልእክቱን በጻፈበት ቦታ ላይ ይህች መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ደግሞ ትነበብ፣ በሎዶቅያ ያለችውን ደግሞ በእናንተ ዘንድ አንብቧት ሲል በሎዶቅያ ዘንድ የተጻፈች መልእክት እንዳለች ማስረጃ ራሱ ንግግሩ ያስረዳናል። ስለዚህ በእንዲህ አይነት ሁኔታ ሌሎች መልእክቶችም እንዳሉ መገመት አያቅትም። ነገር ግን በጊዜው የተገኙት ለአገልግሎት እንዲውሉ ተጨባጭ እውነታ ያላቸው የእርስ በርስ ግጭት የሌለባቸው እነዚህ መጻሕፍቶች በታማኝነት ተገኝተዋል። እነዚህ የማንም እጅ ጣልቃ ሳይገባባቸው በአንድ ላይ ተጠረዙ እንጂ ማሻሻያ አልተደረገባቸው። ያንን 27ና 39 የሐዲስ ኪዳን መጻሕፍት ነው ፍሬምናጦስ ይዞ የመጣው ወደ ሀገር። በቃ ጨርሻለሁ። ከአርባ አምስት ይሁንና ሙሉ ሁለት ደቂቃ እንዲኖር ከአርባ አምስት ይሁን 44 ነው አሁን። አሁን ጀምር ጀምር ላይ በጣም በርካታ ደቂቃዎችን ተጠቀሙት። ስፒሩስ በጣም ቀጥል፣ ሌላ ታሪክ። አይ እሺ ልቀጥል። በመጀመሪያ ደረጃ ጥያቄያችን ምን ነበረ? ጥያቄያችን ምን ነበር ብዬ የምነሳው ለምንድነው እንድታስታውሱ ነው። እሳቸው የሚያወሩትንና የእኛን ጥያቄ እንድታስታውሱት ነው። አትናቴዎስ ለመጀመሪያ ጊዜ ከማቴዎስ እስከ ራእይ ያሉትን የሐዲስ ኪዳን መጽሐፍት እሱ ነው ለመጀመሪያ ጊዜ በዚህ መልኩ ይቀርቡና ብሎ ያስቀመጠው። ከዛ በፊት እነዚህን 27ቱንም ያደረገ አንድ አባት አለ ወይ ስል ይኖር አይኖር ምንም የጠቀሱት ምንም የመለሱት መልስ የለም። አለ አላሉ፣ የለም አላሉ። እንዲሁ ብቻ ግን ምን አሉ? አትናቴዎስ ከተለያዩ አካባቢዎች ሲሰበስብ አለ አሉ። ከተለያዩ አካባቢዎች ሰበሰበ የሚል አሁን አንዲት ማስረጃ ቀጠለ ላይ ይሰጡኛል። ከተለያዩ አካባቢዎች ሰበሰበ፣ ለተለያዩ አካባቢዎች የተላኩትን ልክ ሄዶ እንደሰበሰበ አይነት ነገር አድርገው ብቻ ስለሆነ ያስቀመጡት ማለት ነው። መጽሐፍቶቹ እንደጠቀሙ ነው ቅዱስ አትናቴዎስ እነዚህ መጽሐፍቶች ብሎ አንዲት ማስረጃ ጠይቀዋለሁ። እሺ ይህ እንዳለ ሆኖ ቀጠል አድርገው ግን ምን ብለው ተናግሯል? አዎ የሐዲስ ኪዳን መጽሐፍት እነዛ ናቸው ብሎ ለመናገር የተጻፈ ነገር መጽሐፍ ቅዱስ ውስጥ አይጠበቅበትም እሱን ማግኘት የሚል ነገርን አስቀምጠዋል። ልክ 27 የሐዲስ ኪዳን መጽሐፍት አለ የሚለውን ለማወቅ መጽሐፍ ቅዱስ ላይ መጻፍ አለመጻፍ አይጠበቅበትም ብለው ነው የተናገሩት። ኦኬ ገና ከጅምሩ አሁን ቀጠል አድርጎ በተለይ ከተናገሩት ነገር አንጻር ደግሞ ምን ብለው ተናግረው ነበረ? የሐዲስ ኪዳን መጽሐፍት 27 ብቻ ላይሆኑ ይችላሉ ብለውናል። እንዳትረሱ ጋይስ፣ እንዲህ ብለው ነው የተናገሩት። ሰው ከ27 በላይ በርካቶች ሊኖሩ ይችላሉ፣ ግን የሆነ ጊዜ ላይ ጠፍተው ማለት ነው ጠፍተው 27 ብቻ ቀርተዋል ብዬ አምናለሁ የሚል ነገር ተናግሯል። እንዳይረሳ ይህ ቃላቸው ይያዝ። ጠፍተው የተጻፈ የሐዲስ ኪዳን መጽሐፍ ኖሮ ለምሳሌ በሎዶቅያ ያለችው ደግሞ በእናንተ ዘንድ ትነበብ ብሎ ቅዱስ ጳውሎስ ስለተናገረ ማለት ነው። እኛ ይህንን የምንረዳው ከምን አንጻር ነው? የጳውሎስ መልእክታት ሰርኩሌት ያደረጉ ነበር በተለያዩ አካባቢ። አንዱ የጳውሎስ መልእክት ለምሳሌ ወደ ኤፌሶን ሰዎች የላከው መልእክት ወደ ሌሎች አካባቢዎችም ስለሚላክ ያ ወደ ኤፌሶን የላከው መልእክት የት ሊገባ ይችላል? ወደ ሎዶቅያ ሊገባ ይችላል። በሎዶቅያ ያለችው ተብላ የምትነገረው ከኤፌሶን የመጣችው ያች የኤፌሶን መልእክቱ ናት። እሷ ደግሞ ወደዛ ትሄዳለች ማለት ነው። እንዲህ ሰርኩሌት ያደርጋል የጳውሎስ መልእክታት ብዙ ጊዜ ይሄ ነው። እሳቸው ግን ገና ለገና ከሎዶቅያ የምትገኘውን ብሎ ስለተናገረ ብቻ ቅዱስ ጳውሎስ የሎዶቅያ የሚባል መልእክት ነበረ እሱ ጠፍቶ ቀርቷል። ሌሎች አዲስ ኪዳን መጽሐፍቶች ይኖራሉ እነሱ ጠፍተው ቀርተዋል። እጃችን ላይ የቀሩት 27ቱ ብቻ ሆነዋል የሚል እንዲሁ ብቻ አንዳንድ በደመነፍስ የሚመሩ ስኮላሮች የሚናገሩትን ይዞ መጥተዋል። እንደ ይሄ ማስረጃ ቢስ የሆነ ነገር ነው። ለማንኛውም ግን ከሐዲስ ኪዳን መጽሐፍት ጋር በተያያዘ መጽሐፍ ቅዱሳዊ ማስረጃ አያስፈልገውም የሚል ነገር ነው ያስቀምጡት። ለምን
ኦኬ መጽሐፍ ቅዱሳዊ ማስረጃ ካልሰጠን እኛ ቅዱስ አትናቴዎስ እንደዛ ብሎ ስለተናገረ እንዴት እናምኗለን? ሊሳሳት ይችላል ብሎ የለ ሶ ሊሳሳት የሚችል ከሆነ ከአትናቴዎስ በኋላ በካርቴጁ ጉባኤ ላይም እንደተካሄደ ነገር አድርገው ተናግረዋል። ኦኬ የካርቴጁ ጉባኤን በሉት ቅዱስ አትናቴዎስን በሉት ሊሳሳቱ ይችላሉ ብሎ አይደል እየተናገሩን ያሉት? ሶ የሚሳሳት ከሆነ ይህ 27 የሐዲስ ኪዳን መጽሐፍት እንዳለ በምን እንደ እርግጠኛ እንሆናለን? ተሳስተውስ ቢሆን በምን እናውቃለን? ደቂቃ አልፏል። ዳኛ ከሌለ እኔ ሀሳብ አለኝ። ደቂቃ አልፏል። ቆይ ደቂቃው አልፏል። የጠየቅኩት ጥያቄ ቀጥል። ደቂቃው አልፏል። አርባ አምስት ሳይሞላ ገና 44 ላይ ነው የሰጠኸው። እሱነን ጨርሶ 47 ገብቷል። 45 ይሁን ብዬ ይቀጥሉ ይቀጥሉ። ስለዚህ የምትዳኘን ከሆነ በአግባቡ ዳኘን። ለምንድን ነው እኔ እስክናገር ድረስ የምትጠብቀው? አንተ መጭመል አንተ እኮ እኔን ስትተች ይውል ቆይ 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 እኔን ስትተች ዋልህ እንጂ አንተ እኮ ምንም ያልከው አንድ ፍሬ ነገር የለህም። ይሄ ነው እውነተው እንጂ እንደዚህ አይደለም ብለህ ምን ስነ ስርዓት አሁንማ ዝም በል እንዴ! ቅድም አበላሽ በራስህ ጊዜ ይውል በራስህ ጊዜ ማውራት ያለብህን አውርተሃል። ስለዚህ እኔ ደግሞ አንተ እኔን ተቸህ እንጂ ምን የሚያልከው ነገር እኔ እኮ የተናገርኩት ነገር ምን ማለት እንደሆነ በግልጽ ተቀምጧል። ከአትናቴዎስ በፊትማ ቢኖር ኑሮ አትናቴዎስ ምን አደከመው? ምን አሰባሰበው? ያለ መጽሐፍ ከሆነ ያለውን ይጠቀማል እንጂ እንዴት? ምን አይነት አስተሳሰብ ነው እናንተ? ጽጌ እንዲህ አላመጣም ማስረጃ የለውም የምትሉኝ? አትናቴዎስ ፍለጋ ከሄደ የሌለውን እኮ ነው ፍለጋ የሄደ። ስለዚህ እናንተም እንደ ባለ አእምሮ እያሰባችሁ ለመናገር ሞክሩ እንጂ ጽጌን ለመተቸትና ለማውረድ የሆነ ነገር ለማለት ሞራል ለመንካት አትሞክሩ። ጽጌ በዚህ ሞራሉ አይነካም። እውነቱን እንነጋገር ካላችሁ ግን ሐዋርያት መጽሐፍ ሲጽፉ ስለ መስቀሉ ሳይሆን በመስቀል ላይ ስለሞተው ስለ ኢየሱስ ክርስቶስ ብቻ፣ መድኃኒት በእርሱ እንዳለ ብቻ፣ ሁሉ ነገር የተጠቀለለው በእርሱ ብቻ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለ ኢየሱስ ብቻ። ከዚህ ውጭ ሌላ ማንም መላእክትም ቢሆኑ ጻድቃንም ቢሆኑ መስቀሉም ቢሆን እንዲሰበኩ ማንም ጀምሮ የሰጠን ሐዋርያ የለም። አለ ካላችሁ ጥቅስ እያወጣችሁ አስረዱኝ ነው የኔ ጥያቄ። ኢየሱስ ተሰብኳል፣ በቃ ሁሉም ነገር በኢየሱስ ተጠቅልሎ እንዲሆን ነው የተሰጣቸው። መልእክትም ይሄ ነው። ወንጌልን ለፍጥረት ሁሉ ስበኩ ሲባል ወንጌል የምስራቱ ደግሞ ኢየሱስ ክርስቶስ። እውነቱ ይሄ ነው። ከዚህ ውጭ ግን ተጓዳኝ እኔን በመተቸት ጊዜ አታጥፉ። እኔ የተሳሳትኩትን ነገር በማስረጃ አስደግፋችሁ አስተምሩ። ይኸውልህ ሐዋርያዊ መልሶች ተጨንቀሃል፣ ብዙ ተወጣጥረሃል። ላልኩት ማስተባበያ መሞገቻ የሆነ ዙሪያ ጥምጥም ነው እንጂ የምትሄደው መተቸት አላዋጭነት የመናገር ነገር